ወዳጄ ከኔ በስተቀር ሌላ አምላክ አታምልኩ ነው እንዴ? ስላሴ ምስጢረ ስላሴ ትደነቃለች እንጂ አትነገርም አሉ። ምክንያቱም ማስረዳት አልተቻለ። አነ ከልጅ ልጅ ተወልጄ አድናለሁ የሚለው ቃል የት ላይ ይገኛል? መጽሐፍ ቅዱስ ኮሪ ዘፈጥራት እስከራ ዮሐንስ ማንንም ሰው አንብቦ ይሄን የሚነግረኛል? እኔ ይሄንን ከነገረኝ እኔ ክርስቲያን አልነበርኩም ደሞ 27 አመት አልተማርኩም ማለት። ዩጋንዳ ተክለ ሃይማኖት የሚባል ቦታ አለ። እዛው አካባቢ ነው እዛው ጣና ውስጥ። እዛ ቦታ አረበኛ ቋንቋና እብራይስጥኛ ቋንቋ የተጻፈ ማንንም ሰው ግን ሊገርመው ይችላል። አሁንኑ አረበኛ የሚችል ክርስቲያን ሄዶ ማየት ይችላል። ዩጋንዳ ተክለ ሃይማኖት ስለ ነብዩ ሰለላሁ ዐለይሂ ወሰለም ያስተምራል። መውረድ መወለድ መሰቃየት መገረፍ መብላት መጠጥ እንዲህ ከሆነ ማምላካችን ከኛ በምን በለጠ? ስላሴ በቂ ማስረጃ ስላላገኘው ፈጣሪ አንድም ሶስትም ነኝ ራሱ ብሎም ስላልተናገረ ሁለተኛ እኔ አምላክ ነኝ ብሎ ክርስቶስም ስላላስረዳ እነዚህ ሁሉ ተጠቅለው ወደ ወሬነት ሲቀየሩብኝ አንድ አምላክ የሚለው እስላማዊ የሆኑ ጽሁፎችን ሳነብ ከውስጤ ጋር ተስማማ። لا اله الا الله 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 محمد رسول الله. بسم الله الرحمن الرحيم الصلاة والسلام على رسول الله صلى الله عليه وسلم اما بعد انقدي يمن النقاقر بات ارس كرجم تنات بحالا قوزو ودي سلام يميلي هنال بمجم مرياقين سمين استواوك اللو بهونو ساعت خالير كاساهون እባላለሁ። በፊት ለብዙ ዘመናት ባሳለፍኩት ታሪክ በክርስትና ዓለም ውስጥ ስኖር እጠራበት የነበረው ብዙ ክርስቲያኖች እንደሚያውቁኝ ሁሉ መምህር አባ ወልደ ስላሴ ካሳሁን እባላለሁ። ስባል ቆይቻለሁ። እንግዲህ ከረጅም ጥናት በኋላ ጉዞ ወደ እስላም ያልኩት ሰፋ ያለ ታሪክ ስለሆነ ባላስም እንድትከታተሉኝ ጠይቃለሁ። ይሄ ረጅም ጥናት የሚለው የኔን ህይወት የሚዳስስ ስለሆነ መጀመሪያ የተወለድኩበት አካባቢ የኖርኩበት ያደኩበትን አካባቢም ጠቅሳለሁ። የተወለድኩት በሰሜን ኢትዮጵያ ነው። ያም ማለት በምስራቅ ጎጃም ውስጥ በሚገኘው ደብረ ማርቆስ አካባቢ ነው የተወለድኩት። እንግዲህ ከተወለድኩ በኋላ ልክ በ7 አመቴ በአካባቢው የሚኖሩ ሰዎች ሁሉ ልጆቻቸውን ወደሚያስተምሩበት ወደ ቤተክርስቲያን ትምህርት ተላኩኝ። እዛ ቤተክርስቲያን ትምህርት እንደገባሁ እንግዲህ አላህ ለእያንዳንዱ ሰው የሚሰጠው ጸጋ አለ። ለአንዳንዱ ሀብት ይሰጠዋል፣ ለአንዳንዱ ደግሞ እውቀት ይሰጠዋል፣ ለአንዳንዱ ለአላህ የመገዛት የእምነትን ጸጋ ይሰጠዋል። ለኔም አላህ እንደሰጠኝ ጸጋ መጠን በዛው በክርስትና ትምህርት ውስጥ መጀመሪያ ያው የክርስትና አስተምህሮ ቅደም ተከተላለው ፊደል ጀመርኩኝ። እንደገባው ከፊደል በኋላ ወንጌል ገባው፣ ከወንጌል በኋላ ደግሞ ዳዊት፣ እንደዚሁ ያልሁ ጾመ ድጓ 2 ጊዜ ከዘለቁ በኋላ ወደ ቅኔ ቤት ሄድኩኝ። ቅኔ ቤት ሄጀ እንግዲህ የቅኔ ትምህርት ከሌላው ትምህርት እጅግ ለየት ያለ ነው። የግዝ ቋንቋ ነው፣ ግስ አለው፣ እርባታ አለው። እያንዳንዱ የቅኔ ስልት ደግሞ ከሌላው ትምህርቶች በተለየ አይምሮን በሚፈትን መልኩ የምንማረው ትምህርት ስለሆነ እዛ ቅኔ ትምህርት ቤት ውስጥ
እንግዲ ለብዙ ዘመናት አሳለፍኩኝ እዛ ጀማሪ ሆኜ ከተወሰነ ጊዜ በኋላ ያው ቅኔው እየገባ ይሄድ ቅኔ በፊትም ዜማ ቤት ያስቀጸልኩ ዜማ አስተምር ስለነበረ ቅኔ ቤትም ከገባው በኋላ ያ የዜማ ትምርቴ ድጓ ያንድ ዘመን ጾመ ድጓ ሁለት ጊዜ ዘልቀ ስለነበረ በስባተ ነጉ በተለያዩ የቤተ ክርስቲያን አገልግሎቶች ሲሳተፍ የተለየ ክብርም የተለየ ስሜት በህዝቡ ዘንድ ስለነበረኝ ወዲያው ቅኔውም ቶሎ እንዲገባኝ አስተማሪዎችም ቶሎ ቶሎ እንዲያስተምሩኝ እድሉንም ጊዜውንም አገኘሁኝ። እንግዲህ ከዚያ በኋላ የቅኔ ትምህርት ነው። የቅኔ ትምህርት እንግዲህ የፍልስፍና ትምህርት ነው። የቋንቋ ትምህርት ነው። በአጠቃላይ የክርስትና መጻሕፍቶች በመጀመሪያ በኢትዮጵያ ውስጥ በታላላቅ ገዳማትና አድባራት የሚገኙት መጻሕፍት ተጽፈው የሚገኙበት ቋንቋ እንደመሆኑ እሱን በደንብ ማጥናት እንዳለብኝ ስረዳ በትክክ ያን ጊዜ ቅኔ ውስጥ ጠልቄ የመግባት ፍላጎቱም አይምሮዬም ደግሞ የሚፈልገው ትምህርት ከመሆኑ የተነሳ በቅኔ ውስጥ እንግዲህ ለብዙ ጊዜ አሳልፌያለሁ። አስነጋሪ፣ ዘራፊነት እንዲሁም መምህርነት አሳልፌያለሁ። እንግዲህ የተማርኩባቸው ትምህርት ቤቶችም ለመጥቀስ እችላለሁ። ጨጎዴ ቅዱስ መምህር ያሬድ የሚባሉ ጋር ነበርኩኝ። ኤንታ ተስፋ የሚባሉ ቀራኒው መድኃኔዓለም ዘጎጃም ውስጥ ነበርኩኝ። እንግዲህ እነዚህ በኢትዮጵያ ውስጥ በክርስትና በቅኔ በማስተማር ውስጥ በተለይ ታላላቅ ቦታ የሚሰጣቸው ሰዎች ናቸው። እንግዲህ ለመጨረሻ ጊዜ የቅኔ መምህር ሆኜ የወጣሁት ከመምህር ከመላከ መላእክት ተስፋ ተገኘ የቀራኒው መምህር ነው። እንታ ያሬድ ላይም ሳለው ዘራፊ ነበርኩኝ። ዞሮ እንግዲህ ከዛ በኋላ የቅኔ ትምህርት ከተማርኩ በኋላ ምንድር መማር እንዳለብኝ ከሰዎች ብዙ ጊዜ ቅኔ ሳደርግ ቅኔን የሰሙ ሰዎች በየቤተ ክርስቲያኑ ሳገለግል ያዩ ሰዎች መጻፍ ቢማር ይሄ ሰው ነገ ለቤተ ክርስቲያን ትልቅ ሰው ይሆናል የሚል አሳብ ብዙ ጊዜ ይናገሩ ስለነበረ ወደ መጻፍ ትምህርት ሄድኩኝ። እንግዲህ መጻፍ ትምህርት ብዙ ቦታ ነው የተማርኩ። ያው ዲማ ጊዮርጊስም ነበርኩኝ ከነ መምህር ዘሚካኤል፣ እንደገናም ጎንደር መድኃኔዓለም ከሊቀሊቃውን ትዝና ነበርኩኝ። እዚህ መንፈሳዊ ጳውሎስ ደግሞ መንፈሳዊ ኮሌጅ ውስጥ ከነ ኤንታ ገብረስላሴ ነበርኩኝ። ዞሮ ዞሮ ዘዋይ ሀመረ ብርሃን ከመምህር ኤንታ ገብረ መድን ከሚባሉ አንድ መነኩሴ የሐዲስ ኪዳን መምህር ላይ ነበርኩኝ። እንግዲህ ይሄ ሁሉ የመጽሐፍ ግንዛቤን ሃይማኖት ምንድን ነው? ሰዎች የሚያምኑት እምነት እንዴት ነው? ለማስተማርም ለመረዳትም ፈጣሪ ማን ነው? ፈጣሪ ማንነቱንና ምንነቱን ለመረዳትና ለማምለክ የሚቻለው ስናውቅ ስለሆነ የኔ አይምሮ ደግሞ እንደ ማንኛውም አይምሮ የመፈለግና የመጠማት ነገሩ ምንድን ነው ብሎ የማወቅ ጉጉት በውስጤ ስላለ ከዛ በኋላ እንግዲህ ምንድን ነው ያደረኩት? ያው ወደ መጻሕፍት ምርምር ውስጥ ነው የገባሁት። እንግዲህ ገባው ያው ሐዲሳትም ብሉያትም ተምሬያለሁ። መስረጃዎች ሁሉ አሉ። ግን ዞሮ ዞሮ እንግዲህ ለ27 ዓመት ያሳለፍኩት ታሪክ እጅግ ብዙ ነው። ይሁንም እንጂ እንግዲህ አለፍ አለፍ እንጂ እያልኩ እንጂ ሙሉን ማስረዳት አይቻልም። እንግዲህ ጥያቄዎች ሁሉ መነሳት የጀመሩት መጽሐፍ ቤት ነው። መጽሐፍ ቤት ማለት ስለ የትኛውም እምነት ስለ የትኛውም ሃይማኖት ማወቅ የሚቻልበት ቦታ ነው። ምክንያቱም ሌሎች ትምህርቶች ለምሳሌ የዜማ ትምህርቶች አሉ፣ የቅኔ ትምህርት አለ። የቅኔ ትምህርት አሁን ስለ ቋንቋ ነው የሚያስረዳው፣ ስለ ግስ ነው የሚያስረዳው፣ ስለ ቋንቋ አተረጓጉም ነው የሚያስረዳው። የዜማ ትምህርት ደግሞ እንደገና የጩኸት ስልቶችን እንዴት አድርጎ በሚያምር ዜማ ድምጽን በማውጣት ማገልገል የሚቻልበትን አይነት ነገር ነው የሚያስረዳው። ጾመ ድጓ፣ ድጓ እንደገና አቋቋምም ደግሞ የሚያስረዳው ምንድን ነው? በቃ በተለያዩ መሳሪያዎች በጸናጽል በከበሮ ፈጣሪን እንዴት ማስደሰት ይቻላል፣ እንዴት ለፈጣሪ እንዴት መዘመር ይቻላል። ይሄ ትንሽ ከእውቀት አንጻር ከአይምሮ አንጻር ሳይሆን ከልምምድ አንጻር ሰዎች የአገልግሎታቸውን መስመር የሚከፍቱበትና አገልግሎታቸውን የሚፈጽሙበት ትምህርት ነው። የመጽሐፍ ትምህርት ግን ከዚህ ይለያል። እንዴት ነው የሚለየው? የመጽሐፍ ትምህርት ከሌሎች ትምህርቶች የመጽሐፍ ትምህርት
أقلل يالا وانا أحسابو سلاحي معنوات أمي تاوك بات لمسالي بكريستنا وست يالو يا بتلين بإتوبيا أرتودكتوري بيتا كريستيان وست سماني عندو مزعيف تالو سماني عندو مزعيف يمياستمروت يا أرتودكسن دكترين انا كا بتلين كاتوليك انا كليلوش يا كريستنا እምነቶች ጋራ ያላቸውን ግንኙነቶች እና ልዩነቶች እንግዲህ በዛ ውስጥ አካቶ ማወቅና ማስረዳት ይቻላል ማለት ነው። ነገር ግን መጻፍ ቤት ጥያቄዎች እናሳሉ። ከዛ በፊት ሰው ዝም ብሎ ማንፈጠረ ስላሴ ስላሴ ስንት ናቸው አንድም ሶስትም ናቸው ይሄን ነው ሊያስረዳም ይችላል ሊረዳም ይችላል ይሄን ነው መጻፍ ቤት ከተገባ በኋላ ግን እያንዳንዱ ነገር ትርጉም አለው። ያሳው ዝም ብሎ ማንፈጠረ ስላሴ ስላሴ ስንት ናቸው አንድም ሶስትም ናቸው ይሄን ነው ሊያስረዳም ይችላል ሊረዳም ይችላል ይሄን ነው መጻፍ ቤት ከተገባ በኋላ ግን እያንዳንዱ ነገር ትርጉም አለው። እያንዳንዱ ነገር ጥያቄ አለው። እያንዳንዱ ነገር ፍቻ አለው። እያንዳንዱ ነገር ደግሞ መልስ አለው። እንግዲህ መጻፍ ቤት ሲገባ ሐዲሳትም ብሉያትም የራሱ መቅድም አለው። በዛ መቅድሙን ካለፈ በኋላ ወደ ገጸ ንባብ ሲገባ ገጸ ንባብ ውስጥ ሲገባ አንድ ሰው ጥያቄዎች ይነሱበታል። አሁን እኔ መጻፍ ቤት በተለይም አዲስ ኪዳን እየተማርኩ ሳለሁ አሁን የተራራው ስብከት የሚባል አለ ማቴዎስ ወንጌል ምዕራፍ 5 ጀምሮ ከተራራ ወረዱ እስከሚለው እስከ ምዕራፍ 7 አካባቢ ድረስ ወሶበሬ ብዙሃን አዛብ አርገ ደብረ ብዙ ሰዎችን ባየ ጊዜ ወደ ተራራ ወጣ። ቀርባቢው አርዳይሁ ወከሰታፉ ወማህሩም ደቀ መዛሙርቱም ወደሱ ቀረቡ እሱም ደግሞ አፉን ገልጦ አስተማራቸው ይላል። እዚያ ላይ አሁን ሙሉ የሆነ ተራራው ላይ አንቀጸ ብፁዓን ይባላል ክፍሉ የመጻፉ ክፍል እዚያ ላይ ክርስቶስ ያስተማረው ትምህርት አለ። ያ ትምህርት መሰረታዊ ትምህርት ነው ማለት ኢየሱስ የሚያስተምረው ትምህርት እዚያ ላይ በእስላም ኢሳ አለይሂ ሰላም ነው። ያ ማለት ምን ማለት ነው ደግሞ በኢሳ ላይ በኢየሱስ ላይ ሰላም ይውረድ ማለት ነው። እስላም ኢየሱስን ነብይና ያለ አባት የተወለደ በድንግልና ከመርየም የተወለደ መሆኑን ያስተምራል ይማራል። የእስላም ሃይማኖት ይሄንን በግልጽ በቁርአን ላይ በተቀመጠው መሰረት እንማራዋል እናስተምራዋል። አሁን እዚያ ላይ ስታዩ አንቀጸ ብፁዓን ላይ ማቴዎስ ወንጌል ምዕራፍ 5 ጀምሮ ማንበብ ይቻላል። እዚያ ላይ ስናነብ ኢየሱስ ስለ አምላክነቱ አንድም ቦታ ላይ በተለይ ምዛ አካባቢ ትክክለኛ እሱ ያስተማረው ትምህርት እዛ ላይ የተቀመጠው ላይ ምንም ነገር የለም። ስለ አምላክነቱ የሚገልጽ ነገር የለም። ስለ መምህርነቱ ስለ መልእክተኛነቱም ያስረዱ ነገሮች ናቸው ያሉ። አሁን እዚያ ላይ ከዛ አለፍትሉና ዮሐንስ ወንጌል ስትሄዱ ቃል ስጋ ሆነ ሚልክ ቀዳሚው ቃል ውእቱ ወውእቱ ቃል አበ እግዚአብሔር ወእግዚአብሔር ውእቱ ቃል ወዝንቱ ቀዳሚው ቀድሞ አበ እግዚአብሔር ወወቱ ሁሉ ሆነ ዘንበሌው ሳል ወዘኮነ ሚል ቃል ታገኛላችሁ። ይሄ ዮሐንስ ወንጌል ምዕራፍ 1 ላይ ያለን በመጀመሪያ ቃል ነበረ ያ ቃልም በእግዚአብሔር ዘንድ ነበረ ያ ቃልም እግዚአብሔር ነበረ። እታች ወርድና ቃል ስጋ ሆነ ያ ቃል ስጋ ሆነ። እንግዲህ ለዚች ትርጉም ቃል ስጋ ሆነ የሚለውን ሊቃውንቱ የበሊቃውንት አነጋገር በክርስትና ምሁራን አነጋገር እቺ የተለየች ቦታ ይሰጣታል። ይሄ ምንድነው የምርምር የፍልስፍና ንግግር ነው እዚያ ላይ የሚገባው። ያለ መለወጥ ያለ መለየት ብለው አምላክ ስጋው አምላክ ሰው ሆነ የሚለውን ትርጉም እንዲጨብጥ ቃል የሚለውን ወደ ጎን በማስቀመጥ ብዙ የሚያስቀምጡት ነገር አለ። ትንሽ አለፍ አለፍ ብዬ ለመዘርዘር ሞክራለሁ። እንግዲህ በትክክል የመጽሐፍ ቅዱስ በአማርኛም ይሁን በግዕዝ አነጋገር በመጀመሪያ ቀዳሚው ቃል ውእቱ በመጀመሪያ ቃል ነበር ነው የሚለው። በመጀመሪያ ቃል ነበር
ያ ቃልም በእግዚአብሔር ዘንድ ነበር። ለምሳሌ እኔ ውስጥ ከመናገሬ በውስጥ በፊት ስለ አንድ ነገር አስባለሁ። አሁን ልናገር ሳስብ ያ በኋላ ላይ የምናገረው ንግግሬ ቃሌ በእኔ ውስጥ ነው ያለ። ከተናገርኩት በኋላ ያ ከኔ ጋር የነበረው ቃል ተነገረ፣ ሰው ሰማ። አሁን ያ ቃል በመጀመሪያ የፈጣሪ ንግግር ወይም ቃል በፈጣሪ ውስጥ ነበር፣ በሐሳብ ማለት ነው። ያ ሐሳብ ፈጣሪ ሲናገረው ለምሳሌ ማርያም ወይም መርየም እንድትጸንሰው ኢየሱስን እንድትወልደው ኩን ፈኩን ይሁን ሲል ያን ቃል ሲናገር ወዲያው በፈጣሪ በአላህ ቃል ወዲያው ምን ሆነ? ወዲያው ተጸነሰ። አሁን እንግዲህ ይሄ ቃል ነው፣ ይሄ ቃል አካል ነበረው አካል አልነበረውም ብለው ሊቃውንት የሚጣሉበት፣ ግን የፈጣሪ ቃል ከራሱ ከፈጣሪ ዘንድ ነበረ፣ በኋላ ላይ ፈጣሪ ሲናገረው ኢየሱስ ተወለደ። ሌላ ብዙ ውጣ ውረድ የለው። አይ አምላክ ነው የተወለደው። እንግዲህ የጥያቄ ይነሳል እዚህ ጋር አካል ቃሉ ለምሳሌ እነ አርዮስ የሚባሉ ሊቃውንት ሌሎችም እነ ንስጥሮስ የሚባሉ ሊቃውንቶች ተነስተዋል። ያው በክርስትና የሚወገዙ ማለት ነው። በኦርቶዶክስ ቤተክርስቲያን አሁን በተለያዩ በ325 የተወገዘው አሁን አርዮስ ንቅያ ጉባኤ ላይ የተወገዘው እሱ እጅግ ሊቅ እንደሆነ በክርስትና ትምህርትም ይታመናል። ምንድነው ያለው? ያ ቃል መጀመሪያ ከፈጣሪ ዘንድ የነበረ ንግግር ዝሩው ቃል ነው ያለ። ዝሩው ማለት በትን እንደማን እንደኛው ቃል ነው፣ አካል ያለው አይደለም ነው ያለ። ያ እንግዲህ ክርስቲያን ነው፣ ስለ ክርስትና በደንብ የሚያውቅ ነው፣ ሊቀ ጳጳስ የነበረ ነው። ንስጥሮስ የሚባለውም የቁስጥንጥንያ ሊቀ ጳጳስ ምንድነው ያለ? ማርያም የወለደችው ሰው ነው። ክርስቶስ ሰመይ ወላዲተ አምላክ በአማንት ሰመይ ወላዲተ ማርያም በእውነት አምላክን ወለደች መባሉ ሐሰት ነው፣ ሐሰት ይባል። በእውነት ሰው ነው የወለደችው፣ ይሄ እውነት ይባል ነው ያለ። እንግዲህ ተወዲያው ከሊቀ ጵጵስናው እንዲነሳ ተደረገ። እሱ ግን ምንድነው ያለ? እኔ ይቺ ሃይማኖት ተስማምታኛለች አለ። ከልቤ ጋራ ሰው ከልቡ ጋራ ከተስማማ በቂ። እና ሪዮስም ሁሉ ብዙ ተገፍተዋል። ብዙ ለምን ክርስቶስን የባህሪ አምላክ አይደለም ነው ያሉ። ሌላ ጥያቄ የላቸው። እነሱም ደግሞ የተነሱት ከመጻፍ ነው። ምሳሌ ሰሎሞን ላይ ያለውን ጥበብ ሰሎሞን ላይ ያለውን ትቤ ጥበብ ፈጠረኒ እምቅድመ ኩሉ ተግባሩ፣ ጥበብ ከሁሉ አስቀድሞ ፈጠረኛለች። ጥበብ ማለት ኢየሱስ ነው ተብሎ ስለተተረጎመ ኢየሱስ ራሱ ፈጠረኝ እያለ እኛ ፈጣሪ እንዴት እንለዋለን? አለ አርዮስ። እሱ ፈጠረኝ አለ፣ እኛ እንዴት ነው ፈጣሪ የምንለው? አለ እንግዲህ ብዙ ሊቃውን ተሰብስበው እና አትናቴዎስን የመሰሉ ያው ምሁራን ሌሎችም ተሰብስበው ያው እንግዲህ አብዛኛው ግሩፕ አርዮስን ስለተቃወመው እንዲወጣ ከቤተ ክርስቲያን ተደረገ፣ ወጣ። እንግዲህ እነዚህ ሁሉ ጥያቄዎች መጽሐፍ ቤት ይነሳሉ። ኢየሱስ አምላክ ነው ወይስ ፍጡር ነው? ኢየሱስ አማላጅ ነው ወይስ ነቢይ ነው? ኢየሱስ ከሰማይ የወረደ ቀድሞ የነበረ ነው ከመወለዱ በፊት የነበረ ነው ወይስ ከተወለደ ከማርያም ከተጸነሰ በኋላ የመጣ ነው የሚሉት ጥያቄዎች ይነሳሉ። መጽሐፍ ቤት የመጻሕፍት መምህራንም ይከብዳቸዋል። አሁን እንግዲህ ይሄ ማለት ለ27 ዓመት በክርስትና ትምህርት ቆይቻለሁ ሲል ዝም ብሎ የውሸት ዝም ብሎ ጨዋታ ቀልድ አይደለም። እንዴት እንዳሳለፍኩት ማወቅ የሚቻለው በመናገረው ነገር ነው። ዝም ብሎ አይታወቅ፣ በልብ ወለድም አይነገርም። አሁን የምናገረው ክርስቲያኑም ሙስሊሙም እንዲሰማውና እንዲያጠና እንዲመራመር ስለ ሃይማኖቱ በጽንፈኝነት ዝም ብሎ በቃ በማናለብኝነት ሳይሆን ማንም ሰው መንቀሳቀስ ያለበት አንደኛ መጽሐፍ ቅዱሱንም ቁርአኑንም አጥንቶ የሚሆነውን የሚያምንበትን ከልቡናው ጋር የሚስማማውን ነገር እንዲይዝ፣ ሁለተኛ የራስ እምነትን እየገለጸው ነው። የማንንም ለመተቸት የማንንም ለመንቀፍ ሳይሆን የራስ የ27 ዓመት
ህይወቴ እንዴት አለፈ የሚለውን ስናገር ነው ይሄንን ማመጣው። እና እንግዲህ በመጽሐፍ ትምርት ቤት የስላሴም ጉዳይ ጥያቄ ይነሳል። የስላሴም ጉዳይ አሁን ስለ ኢየሱስ ነው ስለ የነበረው። እንግዲህ መጀመሪያ ላይ አሁን ሰው ሲጠም ወይም ወደ ክርስትና ሲገባ ማንንም ሰው ሲወለድ ሙስሊም ነው። እውነት ለመናገር ማንንም ሰው ሲወለድ ሙስሊም ነው። አይሁዳዊ አይደለም፣ ክርስቲያን አይደለም፣ ሌላ ምንም ነገር አይደለም። ኩሉ ይለዱ አለል ፍጥራ ኩሉ መውሊድ ይለዱ አለል ፍጥራ ነብያችን ሰለላሁ ዐለይሂ ወሰለም የተናገሩት ነው። ይሄ ሐዲስ ነው፣ የሳቸው ንግግር ነው። ምንድነው? ሁሉ ሰው ሁሉ ሲወለድ በተፈጥሮ ላይ ነው አሉ። የተፈጥሮ ደግሞ ምንድነው ሲባል ኢስላም የሚለው ትርጉም ምንድነው ከተባለ የሳቸው ንግግር ነው። ምንድነው? ሁሉ ሰው ሁሉ ሲወለድ በተፈጥሮ ላይ ነው አሉ። የተፈጥሮ ደግሞ ምንድነው ሲባል ኢስላም የሚለው ትርጉም ምንድነው ከተባለ ደግሞ እስቲስላሙ ሊላሂ ኢስላም ማለት ላላህ ማንነትን መስጠት ማለት ነው። ማንነት ኢስላም ማለት ላላህ ማንነትን ጉልበትን አይምሮን አጠቃላይ ለፈጣሪ ለመገዛት መማረክ ማለት መስጠት ማለት ነው። ብዙ ጊዜ ፕሮቴስታንት አስተማሪዎች መሰጠት የሚለውን ቋንቋ ይጠቀሙታል። መሰጠት ማለታቸው ምንድነው? ወይም ለአገልግሎቱ ወይም ለኢየሱስ ጌትነት ወይም ደግሞ ላላቸው ሚሽ ወይም ተልኮ መሰራታቸው መስጠት ማለት። ኢስላም ማለት ማንነትን ለፈጣሪ ማስገዛት ማለት ነው። እንግዲህ ማንም ሰው ሲወለድ በተፈጥሮ ላይ ነው። የተፈጥሮ ሃይማኖት ደግሞ ማይጨመርበት ማይቀነስበት አንድ ፈጣሪን ብቻ የሚገዙበት ኢስላም። ሌላው ሃይማኖትስ ምንድነው ቢባል ፍልስፍናዎች እየገቡበት ነው። ሃይማኖቶች ሁሉ መሰረት አላቸው። ክርስትና መሰረት አለው፣ ይሁዲነት መሰረት አለው። ሁሉም መሰረት የሌለው ሃይማኖት የለም። ግን መሰረቱ ፍልስፍና ሲጨመርበት አሁን ክርስትናን ከመስመር ውጭ ያደረጉት የግሪክ ፈላስፎችና የእስክንድርያ ሊቃውንት ናቸው። በየትምህርት ቤቱ ያሉ ፈላስፎች አሁን ፈጣሪን በፀሐይ በእንቁላል በሌሎችም ምሳሌ ለማስረዳት ይሞክራሉ። ፈጣሪ ደግሞ ሌላ በማንኛውም መመሰል እንደማይችል ይናገራል። አንዳንድ ሊቃውንት በምን እንኳን አይደለም ፈጣሪን ድንግል ማርያምን በጣም ሲያሞካሹ ምናገር በመኑናስ ተማስለኪ በማንናስ መስለሻለን ይላል። እሷ ምሳሌ ካጡላት ለፈጣሪ እንዴት ነው ምሳሌ አግኝተው ታዲያ ምሳሌ የሚሰጡት? በጣም ይገርም እኮ ለፍጡር እሷ ፍጡር እንደሆነች ክርስቲያኑ ሁሉ ያምናል። ችግሩ አምላክን የወለደች ሰውን የወለደችም ይለው ላይ ነው። ለሷ በመኑናስ ተማስለኪ ኦ እግዚአብሔር እመቤቴ ሆይ በማንናስ መስልሻለን እሚሏት ሰዎች ፈጣሪን ታዲያ በምን ሊመስሉት? እንግዲህ የግሪክ ፈላስፎች ገቡ፣ እነ ዮሐንስ አፈወርቅ ሌሎችም። ምን ያልገባ ፍልስፍናውን አምጥቶ ያልጨመረበት በክርስትና ላይ የለም። ከዛ በኋላ እንግዲህ ሃይማኖት አበው አለ፣ ስለ ስላሴ፣ ስለ ክርስቶስ፣ ስለ ድንግል ማርያም፣ ስለ ሌሎችም ነገሮች ሰፋ አድርጎ የክርስትናን ዶክትሪን በተለይ የኦርቶዶክስን ዶክትሪን ሃይማኖት አበው በተባለው መጽሐፍ ላይ ቁጭ ብሏል። እዚያ ላይ የሌለ ምሳሌ የለም፣ ያልተነገረ ነገር የለም። ግን በቋንቋ ስለማይሆን ዓለም እስካሁን ድረስ ባለበት አንዳንድ ጊዜ ያለንበትን መፈተሽ በጣም ጥሩ ነው። እኔ የማምነው እምነት ምንድን ነው? ያስኩት ነገር ትክክለኛ ነው ወይ? እውነት ለዚህ ልሞትለት እችላለሁ ወይ ብሎ ራስን መጠየቅ ጥሩ ነው። ዝም ብሎ የተባለውን የተነገረውን ብቻ እያነበቡ ከኖሩ ያው አንደኛ ዝም ብሎ በአልጫ አንድ ሊቀጳጳስ ነበሩ አቡነ ጎርጎርዮስ የሚባሉ ያው የክርስትና ህዝብና የቤተክርስቲያን ካህናቱ ሁሉም ያቃቸዋል የዝዋዩ አልጫት ሁኑ ይሉ ነበር። አንዳንድ ጊዜም ሰናፍጩ ዝም ብሎ በተባለው ነገር መሄድ አልጫነት ነው።
የነገሮችን መረዳት ሰናፍጭ ማለት ዝም ብሎ የበነነ የተነነው ታዋሲያን መጥቶ ቢቀመጥባት ረርኩም ትር ነው የምታደረገው። ምክንያቱም እሷ ራሷ የማቃጠል ባህሪ ያላት አልጫ ከሆነ ግን ዝም ብሎ ዝምቡ ምኑ እየመጣ ያርፍበት። የተባለው ነገር ሁሉ ተሸክሙ መጓዝ ትርጉም የለው። አህያ ከጎንደር ተነስተ ጎጃም ተጎጃም ተነስተ ከስያለ አዲስ አበባ አንድ ኩንታል ጤፍ ተጭና ትገባለ። ግን የተሸከመችው ምን እንደሆነ አታውቁ። ማር ይሁን ሌላ ነገር ይሁን ወርቅ ይሁን አትጠቀምበትም። እኛም ዝም ብለን ያዝነውን ነገር ብቻ ምን እንደሆነ ሳናውቀው ለኛ እንደሚጠቅምና እንደማይጠቅም ሳንረዳው ዝም ብለን ቁጭ ማለት አንዳንድ ጊዜ የሚጎዳበት እንትን አለ። ስለዚህ ያዝነውን ነገር መፈተሽ ነው። እንግዲህ ስለ ስላሴ ስለ ክርስቶስ አምላክነትና ስለ ፈጣሪ አንድነትና ሶስትነት አሁን በጸሎት ሃይማኖት በሚባለው የሃይማኖት ጸሎት መክፈቻና መዝጊያ በሆነው ላይ አለ ጸሎት ሃይማኖትና አምን ባዶ አምላክ እግዚአብሔር አብ አሐዜ ኩሉ ዓለም ገባሬ ሰማያት ወምድር ያስተሪ ወዘያስተሪ። እንግዲህ የሚታየውም የማይታየውንም በፈጠረ በእግዚአብሔር አብ ባንዱ አምላክ እናምናለን ይላል ይሄ ጸሎት። እንግዲህ ጥሩ ነው። በአንድ አምላክ እናምናለን። አሁን ስለ ስላሴ ነው። በአንድ አምላክ እናምናለን ካለ በኋላ ወነ አመን ባህዱ እግዚ ኢየሱስ ክርስቶስ ይላል። ወ በአረበኛም በግዝም ቋንቋ አጫፋሪ ወይም ደግሞ አገናኝ ወይም ይል በአንድ አምላክ እናምናለን ባካለ በኋላ በኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስ እናምናለን አለ። ሱብሃንአላህ። አንድ አምላክ ካለ በኋላ ለምን ኢየሱስን መጨመራት? ወናምን በመንፈስ ቅዱስ አለ ሶስተኛ መደስ። ይሄ ማለት ሊቃውን ተሰብስበው አርቀቀው የተጻፈ ጽሑፍ እንጂ መጽሐፍ ቅዱስ ላይ ተቀመጠ አይደለም። መጽሐፍ ቅዱስ ላይ ኦሪት ዘጸአት ላይ ምዕራፍ 20 ላይ ማንንም ሰው ማንበብ ይችላል ኢታምልኩ ባይደ አምላክ ዘእንበልየ ከኔ በስተቀር ሌላ አምላክ አታምልኩ ነው የሚለው። በሰማይም ይሁን በምድርም ይሁን ከምድርም በታች በባህር ውስጥ ካለው ይሁን በየትኛውም ቦታ ያለ ይሁን ከኔ እኔ ማለት ሶስት አይደለም እኔ ማለት ሁለት አይደለም። አማርኛ ነው የምንናገረው አማርኛ ነው የምንሰማው አማርኛ እኔ ማለት አንድ ነው። ሁለት አይደለም ሶስት አይደለም። ከኔ በስተቀር ፈጣሪ ስለራሱ ባህሪ ሲናገር ነው ሰው አይደለም እኔ ተናገረው። ከኔ በስተቀር ሌላ አምላክ አታምልኩ በተቀረጸውም በማንኛውም ምስል አታምልኩ አትስገዱላችሁ። ታዲያ ይህንን ያላነበበ ክርስቲያን የለም። የሚገርም እኮ ነው። ቅድም ለዚህ ነው ዝም ብለን ያዝነውን ነገር ምንነቱን ሳናውቅ አንያዘው ያልኩ ለዚህ ነው። ምክንያት ከኔ በስተቀር ሌላ አምላክ አታምልኩ ይላል። ለቅዱሳን ለጻድቃን ለመላእክት ለሌሎችም ነገሮች ግን እንሰግዳለን እናመልክ ስንሰልክ ስናመልክ ኑረናል። ግን ታዲያ ደግሞ ሊቃውንቱ የዚህ መሸሻ ብለው ጠያቂ ሲነሳ የጸጋ ስግደት ለአምላክ የሚሰገደው የባህሪ ለጻድቃን ለሰማይታት ለቅዱሳን የሚሰገደው የጸጋ ነው የስጦታ ክብር ነው የምንሰጣቸዋል መች እንዲያሚላል እኛን የምንተረጉምለት ለፈጣሪ ራሱ ፈጣሪ ያስቀመጠው ከኔ በስተቀር ሌላ አምላክ አታምልኩ አትስገዱን ያለ ለኔ ዘጋው። እንዴት አርጎ መክፈት ይቻላል? ፈጣሪ የዘጋውን ከፍቶ ማን ነው ሊያስረዳ የሚችል? እንግዲህ የፈጣሪ ፍርድ ቀን ፍርዱ የዛን ቀን ይሆናል። ምክንያቱም ፈጣሪ ከተናገረው በላይ መናገር ወይም ደግሞ ፈጣሪ ካስቀመጠው ህግ በላይ ሌላ ህግ ማውጣት እንግዲህ ያ ህግ አውጪ ራሱ ፈጣሪ ነው። እንግዲህ ከፈጣሪ ጋር ነው የሚነጋገረው ያን ጊዜ ሁሉም እንደየስራው ዋጋውን በሚያገኝበት ማለት ነው። ይሄም ብቻ አይደለም ከኔ በስተቀር ኢሳይያስ ላይ ስማ እስራኤል አዱቱ እግዚአብሔር አብላከከ እንግዲህ ለእስራኤል በሙሴ አማካኝነት የተነገረ ቃል ነው። ቃሉ ኢሳይያስ የተናገረው ነው ግን ለእስራኤል ልጆች የተነገረ ነው። እስራኤል ሆይ ስማ አለ። እስራኤል ሆይ ስማ
ፈጣሪህ አምላክህ እግዚአብሔር አንድ ነው እንዴ ወሰነው ቀድም ከኔ በስተቀር ነው ያለ እና አንድም ሶስትም ነው ለማለት በአሃዝ በቁጥር ስላል ተቀመጠ ምናልባት ሸሻልንልበት እንችል ይሆናል አሁን ግን በቁጥር ነው የተቀመጠ ስማ እስራኤል አህዱት እግዚአብሔር አምላክ እግዚአብሔር አምላክ አንድ ነው እስራኤል ሆይ ስማል እንግዲህ በቁርአን በመጀመሪያው ሱራ ላይ ለነብያችን ሰለላሁ ዐለይሂ ወሰለም አንተ ነብይ ቁል ሁወላሁ አሐድ ነብዩ ሆይ እንዲህ በል አላህ አንድ ነው በል ይሄ በተውራት ወይም በኦሪት ላይ የተነገረውን ቃል እዚያው ራሱ ነው የደገመው ሌላ አይደለም በኢሳይያስ ስማ እስራኤል አህዱት እግዚአብሔር አምላክ አንድ ነው እስራኤል ሆይ ስማ ተብሎ የተነገረውን ለነብያችንም ይሄን ነው አላህ አንድ ነው በል የተባለው ሌላ አይደለም ብዙ ጊዜ ያው የክርስትና ምሁራን የመጻሕፍት አስተማሪዎች የሚጠቅሱት ስለ ስላሴ ሶስትነት የሚጠቅሱት ነገር በመጀመሪያ ላይ ያው የክርስትና ምሁራን የመጻሕፍት አስተማሪዎች የሚጠቅሱት ስለ ስላሴ ሶስትነት የሚጠቅሱት ነገር በመጀመሪያ ላይ በኦሪት ዘፍጥረት ምዕራፍ 1 ላይ ያለው ነው። ይቤ እግዚአብሔር ንግበር ሰባ ባሪያን ወባምሳሌና እግዚአብሔር አለ ሰውን ባሪያችንና ባምሳሌያችን ንፍጠር አለ። እንግዲህ ይሄ ነው የስላሴን ሶስትነት የፈጣሪን ሶስትነት ያስረዳል ተብሎ ብዙ እንደማስረጃው ነው የሚጠቀስ ይሄ ነው። ይሄ ግን እኛ ይቤ እግዚአብሔር አለ ሲል አንድ አሃዝ እየተናገረ እንደሆነ ያስተውቃል ስለ አንድ አካል እየተናገረ እንደሆነ መግለጽ ይቻላል ማወቅ ይቻላል ነገር ግን ንግበር ሰባ ባሪያ ነው ባምሳሌነ ባሪያችንና ባምሳያችን እንፍጠር አለ እንፍጠር አሪያችን አምሳያችን እንፍጠር የሚሉት ቃላት ናቸው እነዚህ ናቸው እንግዲህ ስላሴን ያስረዳሉ ይሄ ግን ለሶስት ብቻ የተነገረም አይመስልም እንደው ብቻ ከአንድ በላይ ለሆነ ነገር ነው የተነገረ ቃሉ ወይም ደግሞ የአማርኛ አነጋግሩ የሚያመለክተው ከአንድ በላይ ለሆነ ቁጥር ነው ከተባለ ለሶስት ብቻ ለምን ይደረጋል? ምክንያቱም እንፍጠር ባሪያችን በመሳሊያችን ያለው አካል 10ስ ቢሆን 50ስ ቢሆን 100ስ ቢሆን 3 ነው መችላል እዚህ ላይ ስለዚህ በ3 ለምን ተወሰነ? ይሄ ጥያቄው በጥያቄ ነው የሚቀረው ምክንያቱም ማስረጃ የለውም በቁርአን ይሄ ግን ወደ ትክክለኛው አተረጓጉም ከሄን እንፍጠርና አራያችንና አምሳያችን የሚለው ቃል ክብርንም ያመለክት እንግዲህ ይሄንን ነው የክርስትና ምሁራን ስላሴ ሊያስረዳ ይችላል ብለው የሚተነትኑት ግን ስላሴን አያስረዳም በእውነት አያስረዳም ايه سلاسي عند بملكوت عند باكل 3 يميلون ثلاثه ميتناچو يدنققوت يا ايمانو تابو لاينو يسيلسو باكالات ويتوارو بملكوت ايه نو انغدي باكالات 3 يوانالو بملكوت 1 يوانالو جن ودا تنتانيو سنغبا دغمو ايهم راسو طياقي نو مقرشا لاي يا سنه ملكوت ليقاونت يتناغروت نغرال سلاسي ትደነቃለች እንጂ አትነገርም አሉ። ምክንያቱም ማስረዳት አልተቻለም። በእንቁላል መሰሉት፣ በፀሐይ መሰሉት፣ በሰው ነፍስ ተመሰለ። ግን ያ ሁሉ ማስረዳት ስላልቻለ የስላሴ ጉዳይ የስላሴ ምስጢር ይደነቃል እንጂ ለሰው ማስረዳት ማብራራት አይቻለም። ብለው ደመደ ታዲያ በማድነቅ ብቻ ማመን ከሆነ ነገሩ መረዳት ማይቻል ከሆነ ለምን እንደው ያ ሁሉ ምሳሌ ያስፈልገው ነው? ለምን መድከም ያስፈልገ? ሰው እኮ እንዲረዳ ነው ምሳሌም ያስፈልገው። ምሳሌው ሁሉ ተነግሮ ማያስረዳ በቂ መሆኑ በቂ አለመሆኑ ሲታወቅ የድካማቸው ውጤት ንመንን በለታስሶ ያለ መጠራጠር እንመን ያሉ። እንዲህ ለማለት ከሆነ ይሄ ሁሉ ድካም ምን ያስፈልገ? ይሄ ሁሉ ትንታኔ ምን ያስፈልገ? ያለ መጠራ ዝም ብሎ ማመን ከተቻለ ግን አይቻለም። ያለ መጠራጠር ማመን አይቻለም ስላሴ። በመጠራጠር ማመን ይቻላል። ስላሴን ስንት ሰው አውቆት ነው በስላሴ የሚያምነው?
በመሰረቱ ስለ ስላሴ የተማረውም ሰው አልገባው እንኳን አይደለም። እኔ እድሜ ልኬን በክርስትና ውስጥ ለ27 አመት ኑሬያለሁ። ክርስትና ትምህርት አጥንቻለሁ። ምስጢረ ስላሴ፣ ምስጢረ ስጋው፣ አምስቱ አዕማደ ምስጢር ተምሬያለሁ፣ አስተምሬያለሁ። እኔ ግን አልገባኝ። እኔም ብቻ አይደለሁም ያስተማሩኝ አልገባቸው። እኔም ስጠይቃቸው ከጠየቃቸው ከጠየቁዋቸው ውጭ ከመለሱልኝ ውጭ የሚያስረዱኝ ነገር የለም። ሳይገባ መኖር ይቻላል? ዝም ብሎ ተምሮ በልምምድ ያው ትምርት ምንድነው? የምስጢረ ስላሴ በስላሴ ዙሪያ ያለው ነገር ትማረው አለ፣ ትለማመደው አለ፣ ነገሩን ትለማመደው አለ፣ ከተለማመደው በኋላ ትሸመድደው አለ። የሸመደድከው ላልሸመደደ ሰው ማሸመደድ ይቻላል፣ ለመገንዘብ ግን አይቻልም። እሺ፣ አንድም ሶስት አንዳንድ ጊዜ ሃይማኖት በሙሉ ጥያቄ ውስጥ ይገባል። ሃይማኖት መመሪያ ነው። ምክንያቱም ሃይማኖት ኦሪት፣ ተውራት፣ እንጂል፣ ቁርአን፣ ዘቡር እነዚህ መጻሕፍት ካላህ ዘንድ ወደ ምድር ለሰው ልጆች የወረዱ ናቸው። የወረዱ ሲባል ደግሞ አንዳንድ ክርስቲያኖች ቁርአን ወርዷል፣ ቁርአን የወረደ ነው ሲባል መጽሐፉ ተጠቅሎ ዱብ ያለ ነው ይመስል። ይሄ የግንዛቤ ጥራት ነው። ለምሳሌ በኢሳይያስ መጽሐፍ ቃል በኢሳይያስ ዘይብል መጽሐፍ ቃል በኤርሚያስ ዘይብል ወደ ኤርሚያስ እንዲህ የሚል ቃል መጣ ነው የሚል። መጣ ማለት ከሰማይ ወደ ሰው ማለት ነው። ወረደ ማለትም የፈጣሪን ልዕልና ታላቅነትና የሰውን የበታችነት ከላይ ወደ ታች የመምጣቱን ነገር ለማስረዳት ነው። የአረበኛ አነጋገሩ ስለሆነ ወረደ የተባለ ተጠቅልሎ አይደለም የወረደው፣ በየጊዜው ነው። ለ23 አመት ነው ቁርአን በተከታታይ የወረደው፣ በተከታታይ ወደ ነብያችን የመጣው ማለት ነው በጥቅሉ። እና ምንድነው የስላሴ ጉዳይ በጣም የሚገርም ነገር ነው። እንደ ቅድም እንዳልሁት በመለማመድ መሸምደድ ይቻላል፣ መገንዘብ ግን አይቻለም። ሃይማኖት በመሰረቱ ፈጣሪ ለሰው ልጆች መጻሕፍትን ሲያወርድ በዚያ መጻሕፍት ውስጥ ያለው ሃይማኖት ደግሞ ለሰው ልጅ መመሪያ ሊሆን ነው፣ ሌላ አይደለም። ለፈጣሪ እንዴት መገዛት እንዳለበት የሰው ልጅ መመሪያው ነው። ፈጣሪ ደግሞ ለሰው እንዴት እንደሚያዝን ደግሞ ማወቂያ ነው። ስለዚህ አሁን አንድ መንግስት እንበል፣ አንድ ህገ መንግስት ሲያወጣ ለሚያወጣለት ህዝብ ያ ህገ መንግስት ምንድነው የሚያደርገው? እንደሚተገብረውና እንደሚረዳው አውቆ ነው። ከአቅሙ በላይ የሆነ ህገ መንግስት አይወጣም። ከአቅሙ በላይ ከሆነ ሰው አይተገብረውም፣ ለምን ይወጣል? ሃይማኖትም ለሰው ልጅ ልክ ነው። ልክ ሆኖ ነው የወረደው። ለምን ቢባል የሰው ልጆች እንዲረዱት እንዲተገብሩትና እንዲያምኑት መመሪያው የመመሪያውን ማንነትም እንዲያውቁት ነው። ግን ምስጢረ ስላሴን ግን አሁን ከፈጣሪ የስላሴ ጉዳይ ወረደ ከተባለ ከፈጣሪ ዘንድ እንዴት ነው? ለምን ታዲያ ለምን አንረዳውም? ከአይምሮ ብዙ ጊዜ በሃይማኖት መጻሕፍት በሃይማኖት አበው በተለይም መልዕልተ ህሊና ከህሊና በላይ ከአይምሮ በላይ የሚባል ነገር አለ እንዴ? ፈጣሪ የእኛን አይምሮ እኛ ከመፈጠራችን በፊት ያውቋል። ከእኛ አይምሮ በላይ የሆነውን ለእኛ ለምን ይሰጣል? እኛን ለማሳበር ነው ወይ እኛን ለመጥቀም? እኛን ለመጥቀም ነው ከተባለ በእኛ አይምሮ ልክ የሆነውን እኛን ስለሚያውቀን በእኛ ልክ ነው የሚሰጠን። አይ ከእኛ በላይ የሆነውን እንድንመራመርና እድሜ ልካችንን በሀሳብ እንድንዋልል ከሆነ ይሄ ደግሞ ሌላ ርዕስ ነው። ግን ፈጣሪ ርኅሩህ ነው፣ ቸር ነው፣ አዛኝ ነው። ይሄ ደግሞ ባህሪው ነው። እንዲህ አያደርግም። ማን ነው እንዲህ ያደረገው? የፈጣሪን አንድነትና ሶስትነት በመከፋፈልና አንድ በማድረግ ያመጣው ያው የሰው ልጅ ነው። ፈላስፎች የበላይነት ጥማት ያላቸው የንግግር አምሮት ያልወጣላቸው ሰዎች፣ የቃላት ጨዋታ የሚወዱ ሰዎች አወጡት እንዴ? እስከ ክርስቶስ ከተወለደ ድረስ ስላሴ የሚባል ነገር የለም፣ በመጽሐፍ ቅዱስም የለም። አብርሃም አንድ አምላክ ነው ሲያመልክ የኖረው። አሁን አብርሃም ስላሴን ያውቅ ነበር የሚል ክርስቲያን የለም። አብርሃም ክርስቲያን ነበር የሚልም የለም። ክርስቲያኑ
ክርስቲያን ከሆነ ስላሴ ሊያውቅ ነው። በክርስቶስ ብላምን ነው። አብርሃም ግን ከክርስቶስ መወለድ በፊት የነበረና የሞተ እስከ ክርስቶስ ድረስ ስላሴ የሚባል ነገር አይታወቅ። ታዲያ እስከ ክርስቶስ ድረስ የነበሩ ህዝቦች በሙሉ አምላክ አልነበራቸውም ወይ? እነ ሙሴ አምላክ አልነበራቸውም ወይ? ስላሴን ስለማያውቁ ማለት ነው። ይሄ ጥያቄ ግን አይደለም። እስከ ክርስቶስ የነበሩት ይቅርና ከክርስቶስም በኋላ ክርስቶስም ስላሴን አላስተማረ። ዋናው መታወቅ ያለበት ነገር ኢየሱስም ቢሆን ኢሳ ለሰላም መመሪያው በሙሉ ተውራትን የተከተለ እንጂ ተውራትን ሙሉ ለሙሉ ውድቅ ያደረገ አይደለም። የምስራች ነው። የሚያስተምረው ትምህርት ደግሞ ለቁርአን ለወደፊት ለሚመጣው ህግ መሰረትና መነሻ ማብሰሪያ ነው። ወንጌል ወንጌል ማለት በዕብራይስጥ ልሳን ወንጌል ቢል ብስራት። ወንጌል ማለት በአረበኛ ኢንጂል የሚለው በግዕዝ ወንጌል ማለት የምስራች ማለት ነው። የምስራቹ ደግሞ ለቁርአንና ለነብያችን። ግን ያተረጓጉን ጉዳይ ሆነና ለመንፈስ ቅዱስ ተሰጠ። ሌላም ቦታ ላይ ስለሰለቹ ደግሞ ለቁርአንና ለነብያችን። ግን ያተረጓጉን ጉዳይ ሆነና ለመንፈስ ቅዱስ ተሰጠ። ሌላም ቦታ ላይ ስለስላሴ ያስረዳል ተብሎም ይጠቀሳል። ኑ ንካው ነገሮሙ ለከለዳውያን ኦሪት ዘፍጥረት ላይ ያለ እነገራቸው ኑና እናፍርስባቸው አለ ይላል። አሁንም ይሄ ከአንድ በላይ መሆኑን ቃላቱ ይገልጻል ከተባለ 100ም ሊሆን ይችላል፣ 200ም ሊሆን ይችላል፣ ከሶስት በላይ ሊሆን ይችላል፣ ሁለትም ሊሆን ይችላል። ስለዚህ ስላሴ ላይ አበቃም። የመጨረሻ እንግዲህ መንገድ አገጃ ተብሎ ዋና እንደ መነሻ እንደ መድረሻ መጨረሻም መደምደሚያም ተብሎ የሚነገርለት ስላሴን ያስረዳል ተብሎ ማቴዎስ 28:19 ላይ ያለው ነው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። ስታጠምቋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው፣ እያጠመቃችሁ ደቀ መዛሙርት አድርጓቸው ይላል። እንግዲህ ማንም ሰው አንድ ነገር ሲነገር መጀመሪያ ላይ ማስተዋል፣ አሁን አብ ወልድ መንፈስ ቅዱስ የሚባል ስም ተጠርቷል እና ይኸው ስላሴ ነው ብሎ መንገብገብ አይደለም። መጀመሪያ ላይ እዚህ ላይ ኢሳ አለይሂ ሰላም ወይም ኢየሱስ ሊያስተምር የፈለገ ትምህርት ስላሴ ነው ወይስ ሌላ ትምህርት ነው? ነው ሌላ ትምህርት ነው። የትምህርቱ ዓላማ የጽንሰ ሐሳቡ መልእክት ጥምቀት ነው። ጥምቀት ማለት መታጠብ ማለት ወይም ደግሞ በውሃ ውስጥ መዘፈቅ ማለት። አጥመቀ አጠመቀ ነከረ ዘፈቀ ነው የሚለው ትርጉም። አሁን ስለ ስታጠምቋቸው በዚህ ስም አጥምቋቸው፣ አሁን ስለ ጥምቀት ነው ዓላማው ለመናገር ለማስረዳት የፈለገው እንጂ ስለ ስላሴ ሶስትነት አይደለም። ስለ ስላሴ ማስረዳት ቢፈልግ ሶስት ብሎ ማስረዳት ይችላል። ግን ለምሳሌ بسم الله الرحمن الرحيم በአላህ ስም ሩህሩ አዛይ በሆነው ሶስት ነገሮች ናቸው። ረህማን አለ፣ ረሂም አለ፣ አላህ አለ። እኒ ሶስት ነገሮች ናቸው። እኒ ባህሪ ናቸው፣ የባህሪ ስሞች ናቸው። ቸርነቱንና አዛኝነቱን መግለጫዎች ናቸው። አብ መንፈስ ቅዱስ፣ መንፈስ ማለት ረቂቅ ማለት ነው፣ ሌላ ትርጉም የለም። ቅዱስ ማለት ደግሞ የተለየ ማለት ነው። አብ ማለት ደግሞ አዛኝነቱን፣ አባት ርህሩ ነው፣ አዛኝነቱን የሚገልጽ ነው። ወልድ ማለት ደግሞ ሁሉ ማንም ዓለም እስከ ዓለም ያለው። አንዳንድ ጊዜ ፈጣሪን በራሳችን አይምሮ ልክ እንሰራዋለን እና ዓለምን ትቶ እኔን ብቻ የሚረዳ አድርገ ዓለምን የሚያስተዳድረውን አምላክ ለሰፈር አምላክ የሚያደርጋል፣ ለሱ ለአንዲት ቤተክርስቲያን ብቻ መሪ የሚያደርጋል። ፈጣሪ የሰው ልጅን ሰማይን አንድ ጣራ ምድርን አንድ ወለል አድርጎ በሙሉ የሚያስተዳድርና ፈጥሮ የሚገዛ በመጨረሻም ደግሞ በሱ ውሳኔ ስር የሚያደርግ አምላክ ነው። አሁን ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ። ልክ ነው። ባዛኙና ሩሩ ረቂቅ በሆነው አምላክ ስም አጥምቁ። አዎ ማንም ሰው ሲታጠብም ሆነ ሲበላ በፈጣሪው ስም ነው ማድረግ ያለበት። ይሄ ነው ትርጉሙ። ጥምቀትን በተመለከተ ስላሴን በተመለከተ አይደለም። እኔ መልእክተኛ ነኝ፣ ትምህርቴ የኔ አይደለም፣ የላከኝ ነው እያለ ነው የሚያስረዳ። ምናልባት ደግሞ አንዳንድ ሰዎች
ዮሐንስ ወንጌል ምዕራፍ 14 ላይ እኔና አባንድነን ይላል። ምን ማለት ነው የታዲያ? ፊልጶስ የሚባል የኢየሱስ ደቀ መዝሙር እንዲህ ብሎ ጠየቀው። ሲያስተምራቸው ክርስቶስ ሁሌ አብልኮይ ነው፣ ከአብ ዘንድ ነው የመጣው፣ ይሄ ትምህርት የኔ አይደለም የአብ ነው እያለ ያስረዳቸዋል። አሁን ፊልጶስ የሚባለው ደቀ መዝሙር ጥያቄ መጣበት። እንዴ አንድ ቀን አይተነው አናውቅም የአብ አብ የሚለውን ነገር። እሺ አለ፣ ይሄ አብ የምትለውን አሳየንና ይበቃናል፣ ትምህርቱ ገብቶናል አለ። ትክክለኛ ጥያቄ ሰው ቢሆን በይሉኝታ እንዲህ ብዬ ብጠይቅ እንዲህ ብሎ ሊመልስልኝ ይችላል ብሎ ዝም ይላል። ፊልጶስ ግን ጥያቄውን በትክክል አመጣና አብ የምትለውን አሳየንና ይበቃናል፣ ሌላው ነገር ገብቶናል አለ። የዛን ጊዜ አብን ማየት አይቻል። አብ አሁን እኛም አባታች ፈጣሪ ፈጣሪን የወለደን ነው ማለታችን አይደለም። አብ ለዓለም ሁሉ አባት ነው፣ ፈጣሪ የዓለም ሁሉ አባት ነው። ያ ማለት ምንድን ነው? የሁሉም አስገኝ ነው፣ የሁሉም ፈጣሪ ነው፣ የሁሉም መሪ ነው። አባት የአባት ትርጉም አባት ልጆቹን ያስተዳድራል፣ ቤተሰቦቹን ይመራል፣ የቤቱ አዛይ ነው፣ የቤቱ መሪ ነው። ልክ ፈጣሪም የዓለም መሪ ነው፣ የዓለም አባት ነው ቢባል ከዚህ ትርጉም አንጻር ነው እንጂ የወለደው ማለት አይደለም። አባቴ የሚለው ፈጣሪ ማለት ነው። ሌላም ቦታ አባቴ፣ ሌላም ቦታ ፈጣሪ ይለዋል። ስለዚህ አሁን አብናኔ አንድ ነን። ያን ጊዜ ፊልጶስ ይጠይቀው፣ አይ ፊልጶስ እስካሁን አላወቅኸኝምን አለው። ምክንያቱም እየነገረው ያለው ኢየሱስ ለደቀ መዛሙርቱ እያስተማረው ያለ ትምህርት ስለሚታይ አካል አይደለም። ልክ ነው፣ ሰው ፈጣሪን ማየት በአሁኑ ሰዓት አይችልም። በዱንያ ላይ ያለ ሰው ፈጣሪውን ሊያየው አቅሙ አይፈቅድለትም። አላወቅኸኝም ፊልጶስ፣ እኔና አብ አንድ ነን አለ። እስካሁን አላወቅኸኝም፣ እኔን አየ ማለት አብን አየ ማለት ነው አለ። ልክ ነው። ቋንቋውን አይደለም እኛ የምንሸራረፈው፣ ሀሳቡ እንዲገባን ማድረግ ነው። አንድ መልእክተኛ ከአንድ ቦታ ይላካል። ለምሳሌ ከአሜሪካ እንበል፣ ሰው ሁሉ እንደው በሀሳብ የሄደበት ሀገር ስለሆነ ማለት ነው። አሜሪካ አንድ ሰው አንድ መሪ ልበል፣ ወይም ኦባማ አንድ መልእክተኛ ወደ ኢትዮጵያ ይላክ። ያ መልእክት ይዞ መጣ። ስለ ኦባማ እንዲህ ብሏል፣ እንዲህ ብሏል፣ እንዲህ ብሏል እያለ ያስረዳ። ሲያስረዳ አይ እራሱ ያን የላክ ኦባማ የምትለውን አሳየንና ይበቃናል ቢለው፣ አይ እኔና እሱ አንድ ነን፣ እኔ እሱ ነው ልኮኝ የመጣሁ፣ የእኔ ቃል ማለት የእሱ ቃል ነው፣ እሱን ግን ማየት ስለማትችል እኔን አየ ማለት እሱን አየ ማለት ነው ብሎ ቢያስረዳው፣ ኦባማና ያ ሰውዬ አንድ ናቸው ማለት ነው? አይገናኝ። ግን መልእክቱ የዛ መልእክት ስለሆነ መልእክቱን ነው ዋናው አንተ መያዝ ያለብህ። በመልእክቱ ደረጃ እሱም ቢመጣ እኔም ብመጣ አንድ ነን፣ ስለዚህ እኔና እሱ አንድ ነን። አዎ በውክልና የሚሰራ ሰው ሁሉ ይሄው ነው። ነቢያት የፈጣሪን ማንነት የሚገልጹ በምድር ላይ ሰዎችን የሚመሩ ፍጡራን ናቸው በሙሉ። እነሱ በምድር ላይ አምባሳደሮች ናቸው፣ መልእክተኞች ናቸው። መልእክታቸው ደግሞ ሙሉ ስለሆነ እነሱ የሚናገሩት የፈጣሪ ንግግር ነው። እነሱ ተናገሩ ማለት ፈጣሪ ተናገረ ማለት ነው። የእነሱን መልእክት የሚያቃልል ደግሞ ፈጣሪ እንዳቃለል ነው የሚቆጠረው። ትርጉሙ የሆነው ሳለ እኔና አብ አንድ ነን ማለት አካላችንም መልካችንም ቅርጻችንም አንድ ነው ማለት ነው ብሎ ሙልጭ አድርጎ ሌላ ገደል ውስጥ ትርጉሙን ከከተቱት ያው የሚያመጣው ነገር ሌላ ነው። ያው ወደማያበቃለት ፍልስፍን፣ ወደማያበቃለት ትንታኔ ውስጥ ነው የሚያስገባ። አሁን የስላሴ ጉዳይ እጅ ከዚህ በላይ ይሄዳል። እኔ አብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ብሎ የተናገረበት መጽሐፍ ክፍል አለ፣ መጽሐፍ ቅዱስ ክፍል። እንግዲህ እዚያ ላይ ደግሞ ሶስት ጊዜ አምላክ አምላክ ብሏል እንዴ! እና አብርሃምም ሌላ ሰው ነው፣ ይስሐቅም ሌላ ሰው ነው፣ ያዕቆብም ሌላ ሰው ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እኔ ነኝ ሲል እኛ ነን ለምን አላለም? እዚያው ላይ ሶስት ጊዜ ካለ ሶስቱም ያው ማለት ነው ብሎ የሚናገሩ ሰዎች ስላሉ ነው። ዞሮ ዞሮ ግን ይሄ ሁሉ ትንታኔ ጥቅም የለውም።
ኢስላም እኔ ለሀያ ሰባት ዓመት ብዙ ሀሳብ አውጥቻለሁ አውርቻለሁ። ገዳምም ገብቼ አስተምሬያለሁ። የቅኔ ተማሪዎች ነበሩኝ፣ የመጽሐፍ ተማሪዎች ነበሩኝ። ይህ በተግባር እኔን የሚያውቀኝ ሰው ሁሉ ያውቁኛል። አዋሳ ነበርኩኝ። አዋሳ ገብርኤል ላይ ለሁለት ዓመት አስተምሬያለሁ። ይህ በአደባባይ ማንም ሰው የሚያውቀው ነው። ዝዋይ ገዳም ውስጥ ለሁለት ዓመት ነበሩ። አዋሳ ሳለሁ ለምሳሌ የግቢ ጉባኤ የዩኒቨርሲቲ ተማሪዎችን ኮርስ የምሰጣቸው እኔ ነኝ። በተለይ የማኅበረ ቅዱሳን እዛ ውስጥ ያሉትን የግቢ ጉባኤ በማኅበረ ቅዱሳን ስር ስለሆኑ እነዚያን ሂድና አስተምርልን እያሉ ሳስተምርላቸው ነው የኖሩ። ግን ጥያቄ አለኝ። ጥያቄን ጨርሻ አይደለም የማስተምረው፣ ጥያቄን አንድ ቀን ይመለስልኛል የሚል ሀሳብ ነው። ከዚህ ያ ይሻላል፣ ከዚያኛው ሊቅ ያ ሊቅ ይሻላል እያሉ ያልደረስኩበት ሊቅ የለ። እሱም ጥያቄ ላይ ነው ያለው። ሁሉም የክርስትና ምሁራን የሚገርመው ነገር በኢስላምና በክርስትና በጣም ልዩ ነገር ያገኘሁት ነገር አለ። በኢስላም ውስጥ አንድ ሰው ስለ ኢስላም በደንብ ከተማረ ኢማኑ ወይም ደግሞ እምነቱ እየሞላ በጣም በጣም ልዩ ነገር ያገኘሁት ነገር አለ። በኢስላም ውስጥ አንድ ሰው ስለ ኢስላም በደንብ ከተማረ ኢማኑ ወይም ደግሞ እምነቱ እየሞላ በጣም ለእምነቱ እየተቆረቆረ ለእምነቱ ሊሞት እየተዘጋጀ ይሄዳል። በእምነቱ በጣም አላህን እየፈራ አላህን እየተገዛ ይሄዳል። በክርስትና ደግሞ አንድ ሰው እየተማረ ሲሄድ እየደፈረ ነው የሚሄድ። ፈጣሪውን እየፈራ ሳይሆን ነገሮች ሁሉ ግድ የለሽ እያደረጉት ለነገሮች ሁሉ ስሜት አልሰጠው እያለ በቃ እውቀቱ በበዛ ቁጥር ወደ ፍልስፍና ነው የሚሄደው። ይሄ ምን ማለት ነው? ምክንያቱም ጥያቄውን አላገኙ፣ ጥያቄው አልተመለሰለትማ። እዚህ ኢስላም ውስጥ ግን ሙሉ ለሙሉ ጥያቄ ሙሉ መልስ አለ። እኔ እንዲያውም ኦሪትና ወንጌል በትክክል መልሳቸው ጥያቄያቸው ይመለስ ከተባለ ከቁርአን ጋር መዛመድ ይኖርባቸው። ምክንያቱም እነሱ ኦሪት መጀመሪያ ወረደ ነው፣ ከዚያ ወንጌል የተከተለ ነው፣ ከዚያ ቁርአን መደምደሚያ ነው። እነዚህ ቃሎች ካልተገናኙ መታረቅ አይችልም ጥያቄው። ምክንያቱም እዚያ የሌለ እዚህ አለ። አሁን ስለ ስላሴ ይህንን ያህል ካል ስለ ክርስቶስ ዓለም በክርስቶስ ድኗል። ሙስሊሞች ወይም ደግሞ ከክርስትና ውጭ ያሉ ሰዎች ገነት መንግስተ ሰማያት አይገቡም። እንግዲህ በሰው ንግግር ከሆነ ጥሩ ነው። እኛ ግን በሰው ንግግር አይደለም የገነት ጉዳይ። የገነት ጉዳይ የጀነት ቢል አረብያ የጀነት ጉዳይ ወይም ጀነት በአላህ እጅ ያለችና በአላህ ቃል የምትወረስ በተግባር የምትያዝ እንጂ በአፍ ዝም ብሎ የሚያጨበጭቡላት ጉዳይ አይደለችም። ዓለም አምላክ ሰው ልጅ ለማዳን ነው የመጣው የተወለደው። ወርዶም በምድር ላይ ተሰቅሎ ሙቷል። ከሞተም በኋላ በሶስተኛው ቀን ተነስቷል። ከተነሳም በኋላ አርጓል። ወደፊትም ደግሞ ከትንሣኤ በኋላ ይመጣና በትንሣኤ ጊዜ መጥቶ በዓለም ላይ የሚፈርድ ክርስቶስ ነው። ይሄ የክርስትና አስተምሮ። ነገር ግን አምላክን ያህል ጌታ እንዲህ በጣም ቀለል ባለና ተራ በሆነ ሁኔታ ውስጥ ስናስገባው አምላክ ይፍከፈዋል አለማለታችን አንዳንድ ጊዜ አለማሰባችን። አምላክ ሁሉንም የማድረግ ስልጣን አለው። ይህን ዓለም ሁሉ ያምናል። ታዲያ ለምን መውረድ አስፈልግ? ዓለምን ለማዳን መሬት ላይ መውረድ ለምን አስፈልግ? ዓለምን ለማዳን ለምን መሰቀል አስፈለገ? ለምን የከብት በረት ላይ መወለድ አስፈለገ? ለምን ተራ ልብስ ለብሶ መብላት አስፈለገ? ለምን መጠጣት አስፈለገ? ለምን በታንኳ ባህር ለባህር እየዞረ ማስተማር አስፈለገ? አምላክ ሁሉን ማድረግ ይችላል ተብሎ ከታመን ይሄ ፍቅሩን ለመግለጽ ነው የሚመጣው መልስ። ያው እኔም እዛ ስለኖርኩበት እኔው ልመልሰው ነው። ይሄንንስ ዓለምን በፍቅሩ ማንበሽበሽ አይችልም ወይ ነው ሌላ ጥያቄው። ነው ይችላል። ዓለምን በረከት በበረከት ካደረገው
የሰላም ምድር ካደረገው ሁሉንም ነገር ስለሚችል ዓለምን በፍቅሩ ማንበሽበሽ አይችልም ወይ? የዚህስ የፍቅር ስልጣን የለውም ወይ? አሁንም አለው ነው ካለው ታዲያ ለምን አደረገ? በመሰረቱ አምላክ ለመወለድ አምላክ ነቢያት እንኳን ለመወለድ ትንቢት ይነገርላቸዋል እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ትንቢት ተነግሯል። ነብይ ከመሆናቸው በፊትም ብዙ ከአላህ ጋር የሚገናኙ ሰዎች ነብይ እንደሚሆኑ መስክረውላቸዋል። በሌሎችም ነቢያት የነ ያህያ ወይም ዮሐንስ መወለድ በትንቢት ነው። የብዙ ነቢያት መወለድ በትንቢት ነው። እንዴ አምላክ ለምን ትንቢት አልተነገረለትም ሳይወለድ? ምክንያቱም የሚያናግር መስሎ ስለሆነ ለምን አላልተ? ይሄንን ተናግሯል የሚሉ ሰዎች ይኖራሉ። ለምሳሌ አይ አምላክ የተወለደው በገባው ቃል ኪዳን መሰረት ነው። በፕሮቴስታንቱ ይሄ የለም፣ በኦርቶዶክስ ግን እትወለድ ሞለት ተወለት ከአዳም ዕፀ በለስን ከበላ በኋላ ይቅርታ ጠየቀ። ይቅርታ ሲጠይቅ መስዋዕት አድርጎ ከራሱ ደም አድምቶ ያንን በስንዴ ለውሶ ለመስዋዕት ቢያቀርብ አይ ይሄ ባንተ ደም ዓለም አይድንም፣ እኔ ራሴ ተወልጀ ከልጅ ልጅ ተወልጀ በሜዳ ተንባጭጨ በመስቀል ተሰቅዬ አድንሃለሁ ብሎ ቃል ኪዳን ገብቶለት ነበረ። ይሄንን ለመፈጸም ነው የመጣው ይሏቸዋል። የሚያዋጣ ቢሆን እኛ ማንንም አንቃወም፣ ማንነንም አንተች፣ ማንነንም አንጠላ። በምድር ላይ የሚያኖረን አንድ ፈጣሪ ብቻ ነው። ከምድርም ደግሞ አንስቶ የሚወስደን አንድ ፈጣሪ ብቻ ነው። ስንናገርም እውነቱን እንናገራለን። አንዋሽም፣ አንቀጥፍም። ያለውን ነገር እኔ አስቀምጣለሁ። ግን ይሄ መጽሐፍ ቅዱስ ላይ አለ ወይ ነው ጥያቄ። እንግዲህ ይሄ የክርስቶስ ወይም ያምላክ መወለድ መነሻ ከሆነ ከልጅ ልጅ ተወልጅ አድናለሁ የሚለው ቃል የት ላይ ይገኛል? መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ማንም ሰው አንብቦ ይሄን ይነግረኛል? እኔ ይሄንን ከነገረኝ እኔ ክርስቲያን አልነበርኩም ደግሞ 27 ዓመት አልተማርኩም ማለት ያን ብቻ አይደለም እኔ እቀጣለሁ። ምን ችግር አለ? ገላትያን ግን እንዳይጠቅስልኝ። ገላትያ ምዕራፍ 4 ላይ ወአመበጻ ጊዜው ፈነወ እግዚአብሔር ወልዶ ዋህደው ተወልደ እንቢሲታል። ጊዜው በደረሰ ጊዜ እግዚአብሔር አንድ ልጅ ላከ፣ ያም ከሴት ተወለደ። ይሄ ማለት ከልጅ ልጅ ተወልጀ በመስቀል ተሰቀየ በሜዳ ተንቧችቼ እንደ ህፃን ልጅ የሚል የለውም እዚህ ላይ። ጊዜው ያ ጊዜ ማለት ምን ማለት ነው? ያ ጊዜ ሲምን ጊዜ ነው? ያ ማለት ይሄ ቀጠሮ ነው ብለው ሊተረጉሙት ያ ጊዜ ይሄ ቀጠሮ ነው የሚል የለም። ጳውሎስ ይሄንን ምን ለማለት እንደፈለገ ጳውሎስ ብቻ ነው የሚያውቀው። ምክንያቱም አልተረጎመውማ እንጂ ስለ አምላክ ለመናገር ደግሞ እግዚአብሔር ራሱ አይደለም ያለ እዚህ ጋር ዋመ በጻ ጊዜው ፈነው እግዚአብሔር ወልዶ ዋህደ ወተወልደ እምቢሲት ጊዜው በደረሰ ጊዜ እግዚአብሔር አንድ ልጁን ላከ ነው። አንድ ልጁን ላከ ከሴት የተወለደውን አንድ ልጁን ልጅ የፈጣሪ ልጅ መቼም ከሚስት ወለደ ሚል የለም። ለፈጣሪ አይገባም። ሱብሃንአላህ። አላህ ከጥራት ከዚህ ሁሉ ተራ ከሆነው ቋንቋ ሁሉ ንጹህ ነው። ይሄ ለሱ የሚገባ አይደል? መውረድ፣ መወለድ፣ መሰቃየት፣ መገረፍ፣ መብላት፣ መጠጥ። እንዲህ ከሆነ ማምላካችን ከኛ በምን በለጠ? በምን በለጠ? እንደኔ ከበላ፣ እንደኔ ከጠጣ፣ እንደኔ ከሞተ፣ እንደኔ ከተሰቀለ ለምንድን ነው ማመልከው? እኔም ትንሽ አምላክ ነኝ። ምክንያቱም እኔም እየበላሁ ከአንዱ የተሻለ እውቀት ይኖረኛል፣ ሌላው ደግሞ ከእኔ የሚሻለው ደግሞ የእኔ አምላክ ሊሆን ትንሽ አምላክ ትናንሽ አማልክት በሙሉ ዓለም ሊሆን። ይሄ በጣም ጨዋታ ነው የሚሆን። አምላክ ተራ ስራ ውስጥ አምላክን ማስገባት በእውነት አምላክን ማዋረር። አስተግፍሩላህ ይቅር በለንም ይባልበት። ምክንያቱም አምላክን በተራ ነገር ውስጥ አስገብተናል። በላ ከዛም እኮ አሁን በክርስትና ልማደ ሰብእ ክርስቶስና ድንግል ማርያም ልማደ ሰብእ የለባቸውም ይላል መጽሐፍ። ግን እንዲህ የሚል የለም። ልማደ ሰብእ ማለት ሰው ከበላ በኋላ
ይሸናል ሌላም ነገር ያደርጋል እነዚህ ነገሮች በክርስቶስ የሉም በማርያምም የሉም እንዲህ ተብሎ ግን በመጽሐፍ ቅዱስ አልተጻፈ በላ ደከመ ተኛ ታመመ ሞተ ከመሞት የበለጠ ከመብላት በኋላ የሚመጣው ነገር ያስከፋ ሰው ከሞተ ከፈራ ከደነገጠ ላብ ካላበው ሌላ ነገር በልቶ ጠጥቶ እንዲያደረገ ቢባል ምንድነው ነው የተፈጠረ ጉዳይ ነው ተፈጠረ ለምን እንቃወማለን አሁን ይሄ እኔ ይሄንን ቃል ከልጅ ልጅ ተወልጄ በሜዳ ተንቧጭቼ በመስቀል ተሰቅዬ አድናለሁ የሚለውን ቃል እድሜ ልኬን ስፈልገው ነው ነው የታገኘው ብትሉኝ ቀለሚንጦስ ረስጣ ረስጠጅ አንደኛ ቀለሚንጦስ ሁለተኛ ቀለሚንጦስ ሶስተኛ ቀለሚንጦስ ይባላል ቀለሚንጦስ የሚባለው መጽሐፍ ላይ ነው ያለ ይሄ ደግሞ የቅዱስ ጴጥሮስ የሊቀ ሐዋርያት ማለት ነው የጴጥሮስ ደቀ መዝሙር ነው ቀለሚንጦስ እንግዲህ እስከዚያ ድረስ ዓለም ከተፈጠረ ከአዳም ጀምሮ እስከ ክርስቶስ ድረስ የክርስቶስም የመወለድ መነሻዬ ነው ከተባለ እንዴት ሌላ መጽሐፍ ላይ ሳይሰፍር ቆየ ውል ስለሆነ ውል ደግሞ በእያንዳንዱ ማስረጃ ላይ ይጠቀሳል ምክንያቱም የመወለዱ ውል ይሄ ነው ቃል ኪዳን ይሄ ስለገባ ነው ይሄ ለመፈጸም ነው የመጣ ከተባለ ኦሪት ላይ ለምን ተረሳ ወንጌል ላይ ለምን ተረሳ እንግዲህ ይሄ ነው ጥያቄ መልስ ምክንያቱም የመወለዱ ውል ይሄ ነው ቃል ኪዳን ይሄ ስለገባ ነው ይሄን ለመፈጸም ነው የመጣ ከተባለ ኦሪት ላይ ለምን ተረሳ ወንጌል ላይ ለምን ተረሳ እንግዲህ ይሄ ነው ጥያቄ መልስ የለው የፕሮቴስታንት ፓስተሮች ወይም ደግሞ ወንጌላውያን ይሄ ጳውሎስ ገላትያ ቅድም የተቀሰቁት ላይ እሱ ነው እንጂ ያኛው የለም ነው የሚሉ ይሄ ደግሞ ያው የክርስቲና የመልያ ያመንከር ሌላው ክርስትና አንዱ አማላጅ ነው ሲለው ክርስቶስን አንዱ አምላክ ነው አንዱ ፍጹም ሰው ፍጹም አምላክ ሲለው አንዱ ደግሞ አይ only Jesus በኦሪትም አብ ያለ ራሱ ኢየሱስ ነው በኋላም ደግሞ ክርስቶስ ራሱ ኢየሱስ ነው መንፈስ ቅዱስም ራሱ ኢየሱስ ነው ራሱን እየቀያየረ ስሙ ነው እንጂ አንድ ነው ሌላው ደግሞ ጆባ ደግሞ አይ እሱም አይደለም ክርስቶስ ፍጡር ነው ፈጣሪ ራሱን የቻላል ግን የሱ ምስክር ነው ያን መንግስት ግን እሱ ያስተምራል ይሄም ደግሞ ሌላ ዓለም የክርስትና መለያየት ምንድነው ራሱ ጥያቄ ስለሆነ ነው መልሱን መመለስ ሳይቻል ይገነጠላል ሌላው አካል በእስላም ውስጥ لا اله الا الله باندان ترى بونه ነገር ልዩነት ሊፈጠር ይችላል በየትኛው መንገድ ነገር ግን በአላህ ዙሪያ በአላህ ጉዳይ ላይ ኢስላም የተባለ ሙስሊም የተባለ ሁሉ አይለያይም አንድ ነው ዓለም እስከ ዓለም ያለው በሙሉ ባንድ ኢማም ይሰግዳል ባንድ ሰዓት ላይ ሰላቱን ይሰግዳል በሙሉ አንድ ነው ሁለተኛ መጨረሻ እንግዲህ እኔ ለምን ይሄ ሁሉ ከተማርኩ በኋላ ለምንድን ነው ክርስትና ለመት የፈለኩት ወደ ራሴን ነው ይሄ ሁሉ ስላሴን ያስረዳ አሁን ክርስቶስ በተለይ አምላክ ስለሚለው እሱ ራሱ አሁን ፈጣሪ ስለራሱ ሰው አይደለም ይናገርለት ራሱ ነው ፈጣሪ መናገር ያለበት ስለራሱ ራሱ ነው እኛ ያን ተከትለን ነው አሁን ክርስቶስ ስለራሱ ሲናገር አንድም ቦታ ላይ እኔ አምላክ ነኝ እኔ ፈጣሪ ነኝ ለኔ ስገዱልኝ አላለም ሰዎች ተገዱለት ሊሰግዱለት ይችላል ያከብሩታል ዛሬም የሚከበሩ ብዙ ሰዎች አሉ እንደው ስጁድ አግባብ ሆኖ ሳይሆን በቃ ሰው ደስታውን ለመግለጽ ሊያክብሩት ዝክሪል ይችላል ነገር ግን ራሱ ስለራሱ አምላክ ነኝ ፈጣሪ ነኝ ብሎ አልተናገረም ይሄ መደምደም ያቃል እሱ ከተናገር አሁን ይታዘባላ እሱ ተናግሮ ቢሆን ኖሮ ለምን እዚህ ቦታ ላይ አምላክ ነኝ ፈጣሪ ነኝ ስገድልኝ ብዬ ለምን አልሰገድክልኝም ይለኛል አሁን ግን ራሱ የሚታዘብም ይመስለኛል ምክንያቱም ስገዱልኝ ሳይል ፈጣሪ ነኝ ሳይል አምላክ ነኝ ሳይል ዓለም ሁሉ አምላክ ነው ሲለው ይታዘባል
በኋላ ላይ ማን ነው አምላክ ነው ያለ ተብሎ ቢጠይቅ ጳውሎስ ነው ያለኝ ሐዋርያው ነው ያለኝ አስተማሪው ነው ያለኝ ማለት አይቻልም አፍርድ ወንበር ላይ ተቀምጦ የዛን ጊዜ አፍረት ይመጣል። ከዚህ ሁሉ ነገር በኋላ እንግዲህ ይሄ ነገር እኔ ሳስበው በውስጤ ለረጅም ጊዜ ለምሳሌ ሐዊ መጽሐፍ አለ በገዳማት ያሉ ትላልቅ መጽሐፍቶች አሉ የብራና በግዝ ቋንቋ ብቻ የተነበቡ እነሱን ለማንበብ ገዳም ገብቼ ሳለው ለማየት ሞክሬያለሁ። ዘጌ ጣና ውስጥ ዘጌ ኪዳ ኦራ ኪዳነ ምሕረት ያው ዘፌሜስ ቸርች የምትባል በአለም ዙሪያ በዚህ በማስኮሚያ መጽሐፍ ሁሉ መጀመሪያ ቦታ የምትገኘው በ14ኛው ክፍለ ዘመን ሰራጭ ቤተክርስቲያን አለች እዛ ውስጥ አሁን የቅኒና ያዲ መጻሕፍት መመርጎኝ እዛ ተቀምጨ ነበር የቅኒና መጻሕፍት መመርጎኝ እዛ ሳለው ብዙ መጻሕፍቶችን አነባለሁ ብዙዎችን ሌላ ስራ የለኝ ተማሪዎችን አስተምራለሁ እጄ እዛ መረምራለሁ መጻፍ ሌላ ስራ የለኝ ግን እዚያ ሁሉ ሳነብ የሚገርመው ነገር ዩጋንዳ ተክለ ሃይማኖት የሚባል ቦታ አለ እዛው አካባቢ ነው እዛው ጣና ውስጥ እዛ ቦታ አረበኛ ቋንቋና ዕብራይስጥኛ ቋንቋ የተጻፈ ማንም ሰው ግን ሊገርመው ይችላል አሁንኑ አረበኛ የሚችል ክርስቲያን ሄዶ ማየት ይችላል ወጋ እንደ ተክለ ሃይማኖት ስለ ነብዩ ሰለላሁ ዐለይሂ ወሰለም ያስረዳው ቦታውን እየጠቆምኩ ነው ዩጋንዳ ተክለ ሃይማኖት አሁን የክርስቲያን ሊቅ አረበኛ የሚችል ካለ ሄዶ ማየት ይችላል አረበኛ ጽሑፍ አለ ያ አረበኛ ጽሑፍ ምን እንደሚል ያ ሰው ወዲያው መጥቶ እንደሚሰልም እርግጠኛ ያለ ቤተክርስቲያን ውስጥ ነው የሚያወራው ስለሌላ ቋንቋም አረበኛ ዛሬ የገባ ነው እንዳይባል ያ ጥንታዊ ቤተክርስቲያን ነው እንዴ እስልምና በኢትዮጵያ ውስጥ መቼ መስፋፋት እንደተጀመረ ይታወቃል ስለዚህ ማንም ሰው ያንን መረዳት ይችላል ሄዶ እዚያ ውስጥ ያስረዳይ ነገር አለ ዝርዝሩን በክፍል 2 ነው የምጠቅሰው እዚያ ውስጥ የተጻፉት መጻሕፍቶች ምናምን ከዚያ በኋላ እንግዲህ መጻሕፍቶችን ከመረመርኩ በኋላ እኔ በቃ እስላምንም ሌላ ፕሮቴስታንቱንም መጻሕፍ እዛው ባለውበት ቦታ ሆኜ ግን አነባለሁ በመሰረቱ አነባለሁ ሌሎች ሃይማኖቶች ምን ይላሉ ነው ምንድናቸው ዝም ብለው ውሸት ናቸው በሰዎች የተመሰረቱና እንደው ከፈጣሪ ውጭ ናቸው ያሉ ምንድነው ከሚል አንጻር መረምራለሁ እስላምንም ትርጉሙን ያስመጣው አነባለሁ ሁሉንም ነገር ያለው ነገር ግን የሚገርመው ነገር ውስጤን ማለት ነው አንድ አምላክ የሚለው በቃ ልቤ ውስጥም የነበረ ስለሆነ ስለ ስላሴም በቂ ማስረጃ ስላላገኘው ፈጣሪ አንድም ሶስትም ነኝ ራሱ ብሎም ስላልተናገረ ሁለተኛ እኔ አምላክ ነኝ ብሎ ክርስቶስም ስላላስረዳ እነዚህ ሁሉ ተጠቅልለው ወደ ወሬነት ሲቀየሩብኝ አንድ አምላክ የሚለው እስላማዊ የሆኑ ጽሑፎችን ሳነብ ከውስጤ ጋር ተስማማ በቃ ከዚያ በኋላ ሁሉን ነገር አስረክቤ ካለውበት ለምሳሌ ከወራ ኪዳነ ምሕረት ተነስቼ ወደ አዲስ አበባ እኔ ወደ ሌላ አገር ለሥራ ጉዳይ ተቀይሬና ስለተባልኩኝ መሸኛ ጻፉልኝ አልኳቸው። እነሱም እድገቴን ስለሚወዱ በክርስትና ውስጥም ያለኝን መንፈሳዊት ሥራና አገልግሎት ስለሚያውቁ በቃ የትብብር ደብዳቤ ጥሩ መሸኛ ጽፈው አሰናበቱኝ። ከዚያ በኋላ ቀጥታ ወደ እስልምና ነው የገባው። ወዲህም አላልኩ መጥቼ ላኢላሃ ኢላላህ ወህደው ላሸሪከ ለህ ለሁ ልሙልኩ ወለሁ ልሐምድ ወሁ አላ ኩሉ ሸይን ቀዲር አልሐምዱሊላህ እስላምን የወፈቀኝ አምላክ አልሐምዱሊላህ ከአንድ አምላክ በስተቀር ሌላ አምላክ የለም መመለክ መገዛት ስግደት ሁሉም ነገር የሚገባው አምልኮት ለሱ ብቻ ነው የሚለውን ወዲያው ከዛ በኋላ የሚቀጥለው ምንድነው የነብያችን ሰለላሁ ዐለይሂ ወሰለም ሻሃደተይን ያ ማለት ምን መሐመድ ረሱልላህ ነብዩ የአላህ መልእክተኛ ናቸው ያ ማለት ምን ማለት ነው መልእክተኛነታቸውን ከዚያው ከአላህ ጋር ተያይዞ የሚነገርበት ራሱን የቻለ ምክንያት አለ። ይሄንን በሚቀጥለው በክፍል 2 ማስረዳት ይቻላል። ምክንያቱም የኔ እንትን ለ27 አመት የኖርኩት ኑሮ
ያስተማርሁት የተማርሁት እንዲህ በትንሽ ጊዜ ብቻ የሚያበቃ አይደለም። እኔ ለሚጠይቀኝ ሰው ሁሉ ተራ ሰው ነኝ። በየቦታው ማግኘት ይቻላል፣ መጠየቅ ይቻላል፣ መደብደብ ግን አይቻልም። ምክንያቱም ማንንም የምተችና የምነቅፍ ሳልሆን የሃይማኖት ጥናትና ምርምር አድራጊ የማምንበትን ፈልጌ ያገኘው ሰው ነኝ። ይሄ ነው። ማንም ሰው ስለያዘው ሃይማኖት ማጥናት መመርመር ይችላል። ምክንያቱም ህገ መንግስቱ በሚፈቅደው መሰረት የትኛውንም ሃይማኖት የመከተል መብት አለው ማንኛውም ሰው። የትኛውንም ሃይማኖት የመመርበር መብትም አለ። ያመነበትንም የሚያዝ ደግሞ መብት አለ። እማይ አንዱ ያንዱን መተቸት ነው የማይችል የኖረበት። አሁን እኔ እየገለጽኩ ያለሁ አሁን ሙስሊም ላይ ትላንት ክርስቲያን ነበር በክርስትና ያሳለፍኩት ታሪኬ ዝም ብሎ ሜዳ ላይ ተዘርቶ አይቀርም። ሌሎችም ይሄን አይነት መንገድ የሚፈልጉ ሰዎች ስላሉ እኔ ብቻ አይደለሁም ተመራማሪ፣ እኔ ብቻ አይደለሁም ጠያቂ። ከእንግዲህ ወደ እስላም ከገባው በኋላ አልሐምዱሊላህ ወደ እስልምና ትምህርት ቤት ነው የገባሁት። ገባው የእስልምና ውበት ወላሂ አይታወቅ። የእስልምና ውበት ቢታወቅ ዓለም ሌላ ዲኮሬሽን አይፈልግም። ምክንያቱም የእስልምና ለሴቶች፣ ለወንዶች፣ ለሀገር፣ ለእያንዳንዱ ነገር በቂ የሆነ ውበት አለው፣ ህግ አለው። ግን ማንኛ ምክንያቱም ይህ አንደኛ ትምህርት ይጠይቃል፣ ጊዜ ይጠይቃል። ነገሩንም ደግሞ አንደኛ ዝም ብሎ ሙስሊም ሲባል ዝም ብሎ የሚጠላ ሰው ማለት፣ ኢስላም ሲባል ዝም ብሎ አቤት ጉድ እነዚህ ይላል። ግን ኢስላሙን ውበቱን ማወቅ የሚቻለው ቀርቦ ብቻ ራሱ በዚያ ውስጥ ገብቶ ግን ማወቅ ይችላል። አቤት ጉድ እነዚህ ይላል። ግን ኢስላሙን ውበቱን ማወቅ የሚቻለው ቀርቦ ብቻ ራሱ በዚያ ውስጥ ገብቶ ግን ማወቅ ይችላል። ኢስላም ሙስሊሞችን አይወክልም። ኢስላም የሚለው የእምነት መጠሪያ ነው። አክመልቱ ለኩም ዲነኩም ለነብያችን ሰለላሁ ዐለይሂ ወሰለም ዲን ሃይማኖታችሁን ሞላውላችሁ ጸጋዬንም አትረፈረፍኩላችሁ ከሃይማኖትም ደግሞ እስልምናን መረጥኩላችሁ። ሌላ ሃይማኖት የሚባል ነገር አልነበረም አይደለም አሁን ያለው ዜጋ። ምክንያቱም ሃይማኖቶች መሰረት አላቸው ያልሁት ቀድም ለዚህ ነው። ምክንያቱም በተውራት ነው ይሁዲነት የሚጀምረው፣ በእንጅል ነው ክርስትና የሚጀምረው፣ በቁርአን ነው እስላም የሚጀምረው። ኢስላም ግን ከነብዩ በኋላ ነው የተጀመረ የሚል ሰው በጣም ግንዛቤ የሌለው ሰው ነው። ነብዩ ለአደምም ሙስሊም ነበር፣ ሐዋም ወይም ሔዋን ሙስሊም ነበረች። ያጠመቃት ሰው ካለ ቄሱን ሊነግረኝ ይገባል፣ የነፍስ አባታቸውንም ሊያስረዳኝ ይገባል። ምክንያቱም ጨዋታ አይደለም። ክርስቲያን ከሆኑ ሊጠመቁ ይገባል፣ ያልተጠመቁ ከሆነ ደግሞ መዳን ለገነት መግባት የለባቸውም። እንግዲህ ካዳም የሚቀድም ክርስቲያንም ካለ እኔ ነኝ ማለት ይችላል። እኔ ወደ እስላም ከገባ በኋላ ቀጥታ ትምህርት ቤት ነው የገባሁት። አሁንም እስካሁንም ድረስ ትምህርት ቤት ነው ያለሁት። ወደፊትም ኢስላምን የበለጠ በማጥናት የበለጠ በመረዳት ነገሮችን ይፋ ለማድረግ የእስልምናን ውበት ለዓለም ለማሳወቅ አሉ እነ ዶክተር ኢንሻአላህ አላህ ካለ ይደረጋል። እነ ዶክተር ዛኪርን የመሳሰሉ የዱንያም የአኺራም ሊቃውንት በዚህ ዓለም ላይም ያለውን የሚያውቁ ሳይንሳዊ የሆነውን ነገር የሚያስረዱና የሚረዱ የአኺራውንም ጉዳይ ደግሞ አብጠርጥረው የሚያውቁ የሚያስረዱ ሰዎች አሉ፣ የእስልምናን ውበት የሚያሳውቁ። እንደነሱ ያሉ ብዙ ሰዎችን አላህ ይወፍቀን፣ አላህ ለሁላችንም ይስጠን። በሀገራችንም ብዙ ዳዒዎች አሉ፣ ብዙ ጥሩ ኢማን ያላቸው ዱን ዓለም ላይ ያለውን ሳይሆን አኺራ ላይ ያለውን ነገር እንትን የሚሉ እኔም ከነሱ ጋር ሆኜ አላህ ካለ እውቀቴን በማብዛት ወደፊት በተለይ እስላማዊ የሆነ ግንዛቤን በደንብ ለህዝብ የማሳውቀው ከዚህ በክፍል ሁለት ይሆናል።
እንግዲህ ወደ እስላም ከገባ በኋላ እስላም ምን ይመስላል? አልহামዱሊላ እስላም አከብድ የለለ ነገርም በህተውና መንኩስና ተፈጥሮን አይቀወም እስላም። እስላም በትዳር ያምናል። እስላም በህጋዊ ነገር ያምናል። እስላም በስራ ያምናል። ብቻኝነት አላህ ያልፈቀደው እንዴ? ላደም ሐዋን ከፈጠረ በኋላ ለምን ነው በህተውና ነው ፈቀደ? ለምን ነው መንኩስና ሰው ብቻው እንዲኖር ለምን ነው ፈቀደ? ጳውሎስ የራሱ የስብከት ዘዴ አለ። እያንዳንዱ ሰው ሲያስተምር የራሱ የማስተማር ስልት አለ። ያገባ መልካም ነው አለ። ያላገባም ደግሞ ተሻለ። ለምን ሲባል ክፉ ዘመን ሲመጣ ራብ ሲመጣ ለስደት ያመቻዋል። ትዳር የሌለው ሰው በርግጥ ነው ብቻውን ለመሰደድ ይቀላል። ነገር ግን ትክክለኛ ህይወትን ለስደት ብሎ መተው ይቻላል ወይ ነው? ወደ እስላም ከመጣው በኋላ አገባሁኝ አልহামዱሊላ አሁን ደሞ ኢንሻአላ ልጅ ወልዳል። ግን በክርስትና ብኖር ምንድነው የሚሆነው? እንዴ አልወልድም አላገባም ተፈጥሮን ተቃውሞ አኺራን ማጠጨ የሁለት ዓለም ችግርተኝ በዚህ ምድርም ሰው የሚያደርገው ከዘር ተለይጨ እንዴ ይሄ ምድር በኦሪት ዘፍጥረት ምዕራፍ 1 ላይ ብዙ ወተባዙ ወምልዋ ለምድር ብዙ ተባዙ ምድርን ሙሏታል። ሰው በቤተውናና በመንኩስና ከኖረ ምድር በምንድን ነው የምትሞላው? በእንስሳትና ባራዊት ዘር ነው እንዴ? ይሄ በረከት የተነገረ ለሰው ልጅ ነው። ሰው ማግባት አለበት፣ መውለድ አለበት፣ መስራት አለበት። እውነተኛ ሆኖ በምድር ላይ ፈጣሪውን እያመሰገነ ለፈጣሪው እየሰገደ በሐቅ እየሰራ መኖር አለበት። እስላም የለለ ነገር ኑሩ አይል። መንኩስና ማለት በመሰረቱ የምናብክ ህይወት ነው። በመጽሐፍ ቅዱስም ያልነበረ ከጊዜ በኋላ የመጣ ግብጽ ላይ የተመሰረተ ህይወት ነው። እኔ የራሴን ህይወት ነው የሰውን አይደለም እየተቸው ያለ። ምናብ ማለት የማይኖር 9 10 ማርጋት ይባሉ አሉ። የለሉ ግን ሰውን የሚያጓጉ እዚሁ ተቀምጦ እዛ ያለውን ያውቃል ይባላል። እንዴ ሱብሃንአላህ አማይገባ ነገር ነው። ሰውየው ከወይነ ሰዓትም ይባለው ማረግ ሲደርስ ይላሉ። ሰው ከወይነ ሰዓትም ይባለው ደረጃ ሲደርስ የሆነ ዝምብም ይሁን ሌላ ትንኝ ሲያርፍበት ይቃጠላል ይላሉ። እንዴ ሰው ፈጣሪ አይደለም ፍጡር ነው። አንደኛ ከወይነ ሰዓት የሚባለው ነገር እኔ በመንኩስና ማለት በማህበረ ስላሴ በዋልደባ በደብረ ሊባኖስ በዝቋላ በተለያዩ ገዳ ባሰውት ገዳ አይቻለሁ። በተለይ አሁን ስታዩት የመመነን ወይም ደግሞ የዛ ይሄን ዓለም አንፈልግም እስላም በመጠን ኑሩ ነው የሚለው። እዚህ ዓለም ላይም ልቡናችሁን የመጨረሻ አታጣብቁ። እንደገና ያለም ማስፈልጉም እንዲው አኺራ ብላችሁ ደግሞ እዚህ ምድርም በመለመን መኖር አይገባም ነው ማለት ስላም። በመስራት ሐቅ ሐቁን የሆነ ነገር በመስራት ለእምነት የሚገባውን ዘካት በማውጣት ረመዳንን በመጾም ሐጅ በማድረግ ገንዘብ ካለ ለሰው በመርዳት እስላማዊ የሆነ ትብብሮችን ሁሉ በመተባበር ገንዘብንም አይጠላም ይስላም። በክርስትና የኃጢአት ስር መሰረቱ ገንዘብ ነው ነው የሚል መጀመር። ገንዘብ የኃጢአት መሰረት አይደለም። ገንዘብ ይጠቅማል። በገንዘብ ደግሞ ሰውየው የማይረባ ከሆነ ይጎዳል እንጂ ገንዘብ በራሱ ኃጢአት አምጪ አይደለም። ወንጀልም አያመጣም። ሰውየው ነው ወንጀሉንም ያመጣው ወይም ለኃጢአት ውስጥ የሚገባው ሰውየው ነው እንጂ እንትኑ አይደለም። ብሩ ወንጀል አያመጣም። ወርቅና ብር እቃዎች ናቸው። ልብስ እንደ ልብስ እንደ ቤት እቃዎች ናቸው። ግን በእነዚያ ያጠቃቅም ጉዳይ ነው ሰውን ወደ ወንጀልም ሊከቱም ላይከቱም ይችላል። ስለዚህ በምድር ላይ ሰው ሲኖር መስራት አለበት፣ ማግባት አለበት፣ መውለድ አለበት። የእስላም ይሄ ነው መመሪያው። እኔም አልሐምዱሊላህ ወደ እስላም ከተቀላቀልሁ በኋላ ከሙስሊሞች ጋራ
እስላማዊ የሆኑ ወንድሞች ደግሞ ገብቶ ማየት ይቻላል ዝርዝሩን አልናገርም። እስላማዊ ወንድሞች ክርስቲያናዊ ከሆኑ ወንድሞችና እስላማዊ ከሆኑ ወንድሞች የሚበልጣውን ገብቶ ማየት ይቻላል። እኛ አሁን ከዘመዶቼ ከቤተሰቦቼ ከአገሬ ከወገኔ ከጓደኞቼ በሙሉ ተለይቻለሁ። ነገር ግን እስላማዊ ወንድሞች ብዙ አመት ማብሪያቸው ባልኖርም ብዙ አመት አብሪያቸው ከኖርኩ በላይ ከጎኔ ናቸው። ምክንያት እኔም ብለው ሳይሆን አላህም ብለው ከኔ ጥቅም እናገኛለን ብለው ሳይሆን ከኔ ምንም እንደሌለ ያውቃሉ። ግን በአኼራ ከኔ ጎን በመቆማቸው አላህ የሚሰጣቸው ዋጋ ደሞዝ በማሰብ ስለዚህ እስላማዊ ህይወት ባጭሩ ይሄን ይመስላል። ወደፊት በሚቀጥለው በክፍል 2 ላይ በአጠቃላይ ከዚህ በሰፋ መልኩ ከዚህ የተለዩ ታሪኮችና ከዚህ የተለዩ አስተምሮቶችን ይዘን እንቀርባለን። ኢንሻአላህ አላህ በሰላም ለዛ ያድርሰን። አላህ ሁሉንም ነገር በእስላማዊ መንገድ እንድንተገብረው በኢማን አጠቃላይ ያንዳንዳችን እንቅስቀሳ እስላምና ሸሪዓ ከመፈቀደው حرام كهونه وچ حلال بهونه اندنهد الله يردان. انقدي هنن بروغرام ويم رمو هنن ملكت ساستلالف يا ملكتي قده يراسي هيوت يا ملكتي مالاما زيقامان نمسو يهتنيو مايمانو تكتهاي እነን አግባባዊ በሆነ መልኩ መጠየቅ ይችላል። ይሄን እንዴት አልከው? ይሄንን በምን መልኩ አየኸው? ይሄን በምን መልኩ ተረጎምከው ብሎ መጠየቅ ይችላል። እኔ ይሄንን ያስተማርኩ ያለው ወይም ደግሞ ይሄንን ያስተላለፍኩ ያለው እውነተኛ የሆነ ነገርና የተጻፈ ነገር ስለሆነ ነገር ግን ማንንም ለመቃወም ወይም ደግሞ የትኛውን ማይማኖት ለመተቸት እስላምን ብቻ የበላይ ለማድረግ ከመአሰብ ተራ የሆነ ሐሳብ ውጭ ነኝ። ምክንያቱም የኔ ነው በላጭ ዓለም ሁሉ የያዘ ውድቅ ነው። በርግጥም እውነት ከኔ ጋር ያለውን እስላማዊ የሆነ እምነቴን ከዓለም ጋር አላደራደረው። ምክንያቱም ለኔ እኔ ከያዝኩት በላይ የለኝም። ነገር ግን እንደዚህ ስል የዓለሙ ሁሉ ውድቅ ነው ማለት ይግን አይደለም። የኔን ስናገር የኔን እምነት እኔ ያለውበትን እስላማዊ ህይወት ስናገር እስላምን ላንጸባርቅ እችላለሁ። ነገር ግን ሌላውን ሃይማኖት መተቸት ማለት አይደለም። ይሄንን ማንንም እንዲያውቁ ምክንያቱም ማንኛውም ሃይማኖት የራሱን መስበክ ይችላል። እኔ ደግሞ ከክርስትና ወደ እስላም ከረጅም ጊዜ ከረጅም መማር ከረጅም ማስተማር በኋላ ያሳለፉ የመጣውበትን ረጅም ጎዳና ለሙስሊሙም ለክርስቲያኑም መማሪያ እንዲሆን መልእክቱ እያስተላለፍኩት ነው። ያ ሲባል ምን ማለት ነው? ያንን ሃይማኖት እየተቸው አይደለ በኖርኩበት ዘመን ሁሉ እኔ መጻፍ አለኝ ያደባባይ ምስጢር ሚል በቤተ ክርስቲያን ምሽት መጻፋል። ማንንም ሰው ገዝቶ ማንበብ ይችላል። ከክርስትና በመሸኛ እስከወጣሁበት ሰዓት ድረስ ስለ ክርስትና ትክክለኛነት ነው ሳስተምር የኖርኩት። አሁን ግን ዛሬ የማስተምረው ደግሞ ስለ እስላም ትክክለኛነት ነው። እኔ የደረስኩበት ነጥብ ይሄ ስለሆነ ነገር ግን የትላንቱን ታሪክ እማነሳው የራሴ ህይወት ስለሆነ የራሱን ምስጢረ ስላሴ ምንድነው በዚያ ስኖር ስለ ምስጢረ ስላሴ የነበረኝ ግንዛቤ ስለ ምስጢረ ስለ ክርስቶስ አምላክነት የነበረኝ ጥያቄ የሊቃውንቱና የመምህራን መልስ የመጻሕፍት ያተረጓጎም ዘዴዎች በሙሉ በገዳም በመንፈሳዊ ሰዎች ዘንድ ስኖር የነበረኝ ተልእኮ የነበረኝ አገልግሎት በሙሉ ምን እንደሚመስል ለመግለጽ ስል ዞሮ ዞሮ ክርስትናን መዳሰስ አይቀርም። ምክንያቱም የኔ ታሪክ ከዚያ ስለሚጀምር ከእናትና ከአባቴ ቤት ሲጀምር ታሪክ ክርስትና ስለሚጀምር ክርስትናን እንዳስሳለሁ። ያ ግን ክርስትናን እየተቃወም ወይም ደግሞ እየተቸው አይደለም።
ለዚህ ማንንም ሰው ግን እኔም ማስተላልፈው መልእክት በአለም ላይ ያላችሁ ክርስቲያኖች ሙስሊሞች ስለ የትኛውም ሃይማኖት አጥ መርምሩ ቅዱስ ጳውሎስ አንድ የሚናገረው ቃል ኩሎ አመክሩ ወዘሰና ያጽኑ ሁሉን መርምሩ የሚሻለውን መልካም የሆነውን ያዙ ይላል ሁሉንም መርምረናል መልካም የሆነውን እስላምን ይዘናል እስላም ያዙ እንላለን ሰላሙ አለይኩም ወራህመቱላሂ ወበረካቱ